መነካት የምንለውን ነገር በህይወቱ ኤክስፒሪየንስ ያደረጉበት ከጌታ ጋር በዝማሬ ውስጥ የእግዚአብሔር ማንነት ለልቤ ተገለጠ። እንዴት ነው የመንፈስ ቅዱስ ሙላትን ለመጀመሪያ ጊዜ ኤክስፒሪየንስ ያደረጉት? በእኛ ጊዜ በጣም ትልቁ አገልግሎት መዘመር ነው። አይ ቲንክ ለአስር ዓመት ያህል ዘምር ያለው መዝሙሮችም እጽፍ ነበር፣ በሶሎ መዘምር ነበር። የምጸጸትበት ነገር መዘመር ማቆሜ ነው። ጥሪያችንን እንዴት ነው ማወቅ የምንችለው? ሰባኪ ሆናለሁ፣ ፓስተር ሆናለሁ የሚል ህልምም ራእይም አልነበረኝም። ቤተክርስቲያን ጸጋን አትሰጥም፣ ቤተክርስቲያን ጥሪን አትሰጥም። እግዚአብሔር ከጠራኝ ከ19 ዓመት በኋላ ነው ሙሉ ጊዜ ለቤተክርስቲያን የሰጠሁት። አገልግሎታችንን ለማጨናገፍ ከሚሞክረው ነገር አንዱ ክብር መፈለግ ነው። ከባለቤቶ ጋር እንዴት እንደተገናኛችሁ፣ ወደ ትዳር እንዴት እንደገባችሁ እና የእሳቸውም አገልግሎት ምን ይመስል እንደነበረ ቢያጫውቱ። ከልጆቻችን ጋር ያለኝ እኔ አንዱ አግሪመንት እናንተ ከመስመር ስትለቁ እኔም ከፑልፒት እለቃለሁ። ምን አይነት ጥበብ እንካፈል ከእርሶ? የትዳር አያያዝን እና የልጆች አያያዝን አስ መንፈስ ቅዱስ ህይወት ይለውጣል። መንፈስ ቅዱስ ባህሪ ይቀይራል። መንፈስ ቅዱስ ሰዎችን ለእግዚአብሔር የተሰጡ ነው የሚያደርገው። ሐዋሳ፣ የኢትዮጵያ ኢየሩሳሌም፣ መንፈስ ቅዱስ ጥፋት አያስከትልም። ግሎባል ቫይታሊቲ ክሊኒክ እስከ 40 ፓውንድ ክብደቶን በተለይም ቦርጮን ይቀንሱ ሲል በምክንያት ነው። በክብደት ስፔሻሊስት ሐኪሞች በመታገዝ ሙሉ የደም ምርመራ በተለይም በሆርሞንና ሜታቦሊዝም ምክንያቶችን ካወቅን በኋላ በቀን 3 ጊዜ እየተመገቡ በዘመናዊ መሳሪያ የ24 ሰዓት የደም ክትትሎን እያደረጉ ሲያስፈልግም ጥራታቸው በተረጋገጠ ብራንድ ሜዲኬሽንስ በመጠቀም ክብደቶን መቀነስ ብቻ ሳይሆን እንዳይመለስቦት ክትትል እናደርጋለን። አዲስ አበባ ባለን ቅርንጫፍ እናማክራለን። ግሎባል ቫይታሊቲ ክሊኒክ እንኳን ለ2017 ዓመተ ምህረት በሰላም አደረሳችሁ። እጅግ የተወደዳችሁ የኒቆዲሞስ ሾው ቤተሰቦች፣ በመላው ዓለምና በኤልሻዳይ ቴሌቪዥን የምትከታተሉት ልዩ የበዓል ፕሮግራሜ ነው። እንኳን አደረሳችሁ ብለናል። አብራችሁ እንድትቆዩ ግብዣ ነው። የተወዳችሁ ተመልካቾች፣ ዛሬ በዓሉን አስመልክተን እንግዲህ ሰሞኑን በማህበራዊ ሚዲያ ገጾች እንዳስታወቅኳችሁ በጣም የምንወዳቸውን የምናከብራቸውን እና ከ50 ዓመት በላይ ጌታን ያገለገሉትን የሐዋሳ ሕይወት ብርሃን ቤተክርስቲያን ዋና መጋቢ የሆኑትን ፓስተር ጌቱ አያሌውን ነው ይዤላችሁ የመጣሁት። ከእሳቸው ጋር በሚኖረን ቆይታ ለአዲሱ ዓመት የሚሆን እጅግ በጣም ጠቃሚ ስንቅ እንደምናገኝ አምናለሁኝ። በድጋሚ አብራችሁን ቆዩ። ፓስተር እንግዳይ ስለሆኑ እጅግ አድርጌ አመሰግናለሁኝ። ደግሞ እንደዚህ በሐዋሳ ከተማ በቢሮ ተቀብለውን ፈቃደኛ ሆነው ይህንን ፕሮግራም እንድናስተላልፍ ቀና ትብብሮን ስላሳዩን እጅግ አድርጌ አመሰግናለሁ። እንኳን አደረሱት። እንኳን አብሮ አደረሰን። እኔም ስለተሰጠኝ እድል ከልብ አመሰግናለሁ። ለተመልካቾች እንኳን አደረሳችሁ መልእክት ያደርሱ። በመላው ዓለም ያላችሁ፣ በሀገራችንም ያላችሁ፣ በተለያየም ስፍራ የምትኖሩ የእግዚአብሔር ሕዝቦችና ቅዱሳን እግዚአብሔር አምላክ በቸርነቱ በምሕረቱ 2016 ዓመተ ምሕረትን በድል በክብር አስጨርሶን ለ2017 ስላበቃን የእግዚአብሔር ስም የተመሰገነና የተባረከ ይሁን። እንኳን ለ2017 ዓመተ ምሕረት በሰላም አደረሳችሁ። 2017 ኃይላችን የሚታደስበት፣ አገልግሎታችን የሚታደስበት፣ ጸጋችን የሚታደስበት የኃይል ዓመት ይሆንልን። አሜን። በተለያዩ የማህበራዊ ድረገጽ ፕላትፎርሞች ላይ ጥያቄዎች ካሏቸው ሰዎች እንዲጠይቁና በዛውም ደግሞ የዚህን የበዓል ዕለት ፕሮግራማችንን እንዲጠባበቁ ማስታወቂያን አስቀምጬ ነበርና በርካታ ሰዎች መቼስ ፍቅራቸውን የገለጡበት መንገድ እኔ በጣም ልቤን ነክቶታልና ይህንን ስጽፍ እያለቀስኩ ነው መጽፍልሽ ብለው ሁሉ የጻፉ ሰዎች አሉ። ሌላ ሰው ደግሞ እኔ እሳቸውን ስብከት በእንባ ጀምሬ መጨረሱን ልማድ አድርጌዋለሁ፣ ፍቅሬን ብቻ ንገሪልኝ፣ ምንም ጥያቄ የለኝም ያሉም በርካታ ሰዎች አሉ። በእውነት በጣም እጅግ የሚያስደስት ምላሽ ነው ያለው። አንድ ሰው ግን በጣም ጊዜ ወስዶ የጻፈው ጽሁፍ ስላለ ተመልካቾች የእሱን አደላች ብለው ካልተቀየሙኝ የእሱን ብቻ ባነብሎት ደስ ይለኛል። ይሄ ወንድም ነጋሽ ያዕቆብ ይባላል። እንዲህ የሚል ጽሁፍ ጽፏል።
እኛ ሰው ከእስልምና ሃይማኖት ተከታዮች እስከ ክርስትና ድረስ ከጨቅላ ህፃናት እስከ ጉምቱ አባቶች ከተራው የማህበረሰብ ክፍል እስከ ተሰቀሉ ባለሀብቶች ከሸማች እስከ ነጋዴ ከአማጽያን እስከ ፖለቲከኛ በአንድ ድምጽ ተስማምተው የወደዷቸውና የሚወዷቸው ታላቅ አባት ናቸው። በአንድ ሃይማኖት አጥር ሳይከለሉ ሀገራዊ በሆኑ የርቅ ማዕድና ኢትዮጵያዊነትን ለማጉላት ባገኙት አጋጣሚ ሰባቱን አህጉራት አሟጠው በመጠቀም ዓለምን እንደ እንዝርት የሾሩ አባት ናቸው። ትሁትና ቅን፣ እግዚአብሔርን የሚፈራ ነዋይና ፍስሐ ልቦናቸውን የማያንሆልልባቸው የእምነቱ ተምሳሌት በመሆን በመኪና ከመሽከርከር ይልቅ ለሚያገለግሉት ህዝብ ክብርና ፍቅር ሲሉ በእግር መጓዝን የመረጡ የስጋቸውን ምቾት አሽቀንጥረው ለጠራቸው ፈጣሪና ለሚያገለግሉት ህዝብ የታመኑ የግንባር ስጋ ናቸው። ፓስተር ጌቱ አያሌው አባትነትን በጫንቃቸው፣ መሪነትን በልባቸው፣ እውቀትን በውስጣቸው፣ ትህትናን በኑራቸው፣ ፈሪሃ እግዚአብሔርን በህይወታቸው ማሳየት ያልታከታቸው የጠራቸውን ፈጣሪ ያነገሱ ሁሉም ሃይማኖት ለበጎ ጎናቸው ምስጋና የሚቸራቸው የሁላችን አባት ናቸው። የተለየ እውቀት፣ የመጠቀ ቋንቋ ክህሎት፣ የሚማርክና የማይጎረብት ድምጸት፣ የሚያስፈራ ተክለ ቁመና፣ የልቦናን በር የሚያንኳኳ ትምህርት፣ እንደ ጅረት የሚፈስ ስብከት፣ ትውልድን የሚታዘብ እንዲጸጸት የሚያደርግ እምነትን የሚፈትን ማንነቶችን በአንድ ላይ አጣምረው የያዙ ኢትዮጵያዊ ታላቅ መጽሐፍ ናቸው። ለነቀፋና ትችት የቀረቡ ብዙ አስተማሪዎች ባሉበት ሀገር ሳይናገሩ በዝምታቸው ውስጥ ህይወታቸው ስለሳቸው የሚጮህላቸው ምሳሌ ያጣንላቸው ድንቅ ተምሳሌት ናቸው። አባታችን የሐዋሳ ወጣቶች ብሎም ኢትዮጵያውያን ለተምሳሌታዊ እርሶነቶ አክብሮት እንዳለው ይወቁ። ለሀገራዊ እርቅና ሽምግልና ሁሌም ከፊት ተሰላፊ ነዎት። ጊዜ፣ ታሪክና ትውልድ ሁሌም ያስታውሶታል። በምድር ለከፈሉት ታላቅ ተልዕኮ አምላክ ብድራቶን ሲከፍል ለኢትዮጵያ ላደረጉት መልካምነት በማይፋቀው የትውልድ ብራና ላይ በጉልህ ተጽፈዋል። የሐዋሳ ወጣቶች ከልብ እንወዶታለን ይላል። ረዘም ቢልም በጣም ጊዜ ወስዶና ቱማች ነው የጻፈው። አላቀውም ሰውየውን ግን በጣም ብዙ በጣም የሚከብድ ነገር ነው የጻፈው። እንደው የልቡን ሀሳብ እኔም በቀጥታ ላድረስለት ብዬ ነው። ዛሬ እንግዲህ ከእርሶ ብዙ ነገር ነው የምንጠብቀው። ለ2017 ዓመተ ምህረት ለወጣቶችም ሆነ በእድሜም ለገፉ እጅግ በጣም ብዙ ምክሮችን ከእርሶ እናገኛለን ብለን እናምናለን። ስለ ህይወት፣ ስለ አገልግሎት፣ ስለ ክርስትና እንዲሁም ስለ ትዳርና ስለ ልጅ አስተዳደግም ስለ ቤተሰብም ብዙ ነገር እንወስዳለን ብዬ አምናለሁ። ምክንያቱም ምንም እንዲቀርብን አልፈልግም። እኔ ተመልካቾቼም ይቅር አይሉኝም። 50 ዓመት በላይ ያገለገሉትን እርስዎን 5 ልጆችና 10 የልጅ ልጆች ያዩትን እርስዎን አግኝተን ከእርስዎ ብዙ የምንጠቀመው ነገር ብዬ አምናለሁኝ። እንደው እስኪ ወደ መጀመሪያው ልውሰዶትና የት ተወለዱ? የት አካባቢ ነው? እድገቶስ ምን ይመስል ነበረ? እኔ በአዲስ አበባ ነው የተወለድኩት። ግን 4 ዓመት ሲሞላኝ ወላጆቼ የቀድሞ ንጉሥ ኃይለሥላሴ አዋሳን የቆረቆሩበት ጊዜ ነበር፣ 1952 ዓመተ ምህረት። ስለዚህ ቤተሰቦቼ ለስራ ወደ አዋሳ ሲመጡ የ4 ዓመት ልጆኜ ነው አዋሳ የመጣሁት እና እንግዲህ አዋሳ፣ አዲስ አበባ እና ደብረ ዘይት አካባቢ ነው ብዙ የልጅነት ጊዜን ያሳለፍኩት። ወጣትነትስ ምን ይመስል ነበረ? እንዴት ነው ጌታ ኢየሱስ ክርስቶስን ወደ ማወቅ የመጡት? ማን መሰከረለት? ያው በወጣትነቴ እንደ ማንም ወጣት እኖር ነበር። ግን በጣም የሚደንቀው ነገር ጌታ ኢየሱስ ገና የ15 ዓመት ልጅ እልም ብዬ ወደ ዓለም ከመግባቴ በፊት የቀለበኝ ይመስለኛል። እየተንደረደርኩ ወደ ዓለም ለመሄድ የ8ኛ ክፍል ትምህርቴን ጨርሼ ወደ 9ኛ ክፍል ልዛወር እየተዘጋጀሁና ዓለምን ገና በደንብ ልለማመዳት ስዘረጋ ጌታ ዓለምን ሳይሆን እኔን በልጅነት ጀምሮ ታገለግለኛል ብሎ አመጣኝ እና ወደ ጌታ የመጣሁት ያ ወላጆቼ በኦርቶዶክስ ቤተክርስቲያን እምነት ውስጥ ናቸው ያሉት እና በ1963 ክረምት ላይ ወደ ኦርቶዶክስ ቤተክርስቲያን ወጣቶች እንሄድ ነበር። የመንፈስ ቅዱስ ንቅናቄም በአዋሳ አካባቢ ጀምሮ ነበር። ይሄም የህይወት ብርሃን ቤተክርስቲያን ከ1952 ጀምሮ መንፈሳዊ ሪቫይቫልን ያካሂድ ነበር እና እኛም ደግሞ እዛ ሄደን ዘማሪ ሆንን። ቀጥታ ኦርቶዶክስ ውስጥ እንዘምር ነበር። በጣም እድል ይሰጠን ነበረ። ከ4 ሰዓት እስከ 6 ሰዓት እሁድ ሙሉ አምልኮ እናካሄድ ነበር። ቅዳሜ ከ9 ሰዓት እስከ 12 ሰዓት
ዛና መልከበሩና በዛ አንቅስቃሴ ውስጥ ነው ወደ ጌታ የመጣሁት። በዚያ አንቅስቃሴ ውስጥ ወደ ጌታ መጣሁ። እዛ ዘማሪ ሆነን ግን መዝሙሮቻችን ትንሽ የፔንቴኮስታል ግርፍ የሆኑ የፕሮቴስታንት መዝሙሮችን በጣም እንዘምር ነበር። እና በጊዜው የነበሩ አባቶች በዛ አልተደሰቱም። እና አንድ ሁድ ወደ ዛለም ዘመር ስንሄድ የመዘምራ ልብሳችንን ለሌሎች ልጆች አልብሰው እኛ እንዳንዘምር ከለከሉን። በዛ በቃ አዝነን አልቅሰን ይያለን ወደዚህ ወደ ህይወት ብርሃን ቤተክርስቲያን መጣ። ልጆች ነን በጣም እዚህም ተቀበሉን እንደዚህም መዘምራን አደረጉን። እና በነዚያ የወጣትነት አመት እንግዲህ በመዘመር እንደዚሁም ደግሞ የወጣቶችን አገልግሎት በማካሄድ ነው የወጣትነት ዘመናችንን ያደረግነው። እዚህ የመዘምራን መሪ ሆኜ ማገልገል ጀመርኩ። ከዚያ የወጣቶች አገልግሎት ውስጥ ገብተን ትልቅ ሪቫይቫል ነበር የተነሳው። ከ63 ክረምት ጀምሮ 64 65 ከፍተኛ የመንፈስ ቅዱስ ንቅናቄ ነበርና ያ የወጣትነታችን ዘመን በዛ ሪቫይቫል ውስጥ ነው ያሳለፍነው። እንደው የዳግም ልደትን ኤክስፒሪየንስ እንዴት ይገልጡታል? ዳግም ልደት አንድ ሰው በእግዚአብሔር መንፈስ ልቦ ተለውጦ ኢየሱስ ክርስቶስ የህይወቱ ጌታና አዳኝ የእግዚአብሔርም ልጅ እንደሆነ በሙሉ ልቡ ሲያምን እግዚአብሔር ልቡን አእምሮውን በመንፈሱ ሲቀይረው የክርስቶስ ማንነት ይገለጥለታል። ክርስቶስ የእግዚአብሔር ልጅ እንደሆነ ክርስቶስ ጌታ መሆኑን በፍጹም ልባችን ስንቀበለው ህይወታችን ይለወጣል። መለኮታዊ አሰራር ነው ይሄ፣ መለኮታዊ ለውጥ ነው። ሰው ለወጣለው ሳይል ብቻ የእግዚአብሔር መንፈስ ይለውጠዋል። እግዚአብሔር መንፈስ ልቡን ይቀይራል፣ አይኖቹን ይከፍትለታል። ክርስቶስ ጌታ እንደሆነ ክርስቶስ የእግዚአብሔር ልጅ እንደሆነ በሙሉ ልቡ ያምናል። እና ለብዙ ሰዎች ችግር የሚሆነው ይሄ ነው፣ ችግር የሚሆነው ይሄ ነው። እና በመንፈስ የሚደረግ መታደስ ነው አዲስ ልደት። በእግዚአብሔር መንፈስ የሚደረግ መታደስ በክርስቶስ ማንነትና ጌትነት ላይ ልባችን ሙሉ ለሙሉ ሲያምን አንድ ሰው ዳግም ተወለደ እንላለን። ለኒቆዲሞስም ኢየሱስ የነገረው እንደዚያ ነው። እውነት ነው። መነካት የምንለውን ነገር በህይወቱ ኤክስፒሪየንስ ያደረጉበት ከጌታ ጋር እንደው በዚህ ጊዜ ነው የተገናኘሁት ወይም ጌታ የተገለጠልኝ ራሱን የገለጠልኝ የሚሉት ጊዜ መቼ ነው? እኔ በዚያ በ1963 ወደዚያ የወጣቶች ፕሮግራም ውስጥ ሲሄድ በዝማሬ ውስጥ የእግዚአብሔር ማንነት ለልቤ ተገለጠ እና ወጣቱ ሲዘምር አይቼው የማላቀው ሰምቼው የማላቀው የእግዚአብሔር መንፈስ ለልቤ ተገለጠ እና ክርስቶስ የህይወት አዳኝ ክርስቶስ የህይወት ጌታ መሆኑን በራልኝ በድንገት። እና በዚያ የወጣቶች የዝማሬና የአምልኮ ሂደት ውስጥ የእግዚአብሔር መንፈስ የኔንም ልብ ከፈተው የኔንም አእምሮ ከፈተው እና ህይወቴን ሙሉ ለሙሉ ነው የሰጠሁት። ሙሉ ለሙሉ እና ልቤ በፍጹም መለወጥ ነው በዚያ የአምልኮ ሂደት ውስጥ የተቀየረው። እና በዚያ ቀጠልኩ። ያ ደግሞ ህይወቴን እየመራው እየመራው ወደ ጠለቀው የመንፈስ ቅዱስ ሙላት እና ወደ ጠለቀው የእግዚአብሔር ባርኮት ውስጥ ገባሁኝ። ስለ መንፈስ ቅዱስ ሙላትና በመንፈስ ቅዱስ ኃይል ስለ መነካት ስለ መነቃቃት በርካታ ስብከቶችን ይሰብካሉ በዩቲዩብ ላይ እኛም እንከታተላለን። እና ይሄ የመንፈስ ቅዱስ ሙላት በእርሶ ህይወትና አገልግሎት ትልቅ ድርሻ እንዳለው እናስባለን ሁላችንም። እንዴት ነው የመንፈስ ቅዱስ ሙላትን ለመጀመሪያ ጊዜ ኤክስፒሪየንስ ያደረጉት? በህይወቶስ ላይ ያመጣው ለውጥ ምን ይመስላል? አንድ ሌሊት ጥቂት ወጣቶች ሆነን እንጸልይ ነበር። በዛ ሪቫይቫል ጊዜ ውስጥ በጣም ትልቅ ንቅናቄ ነበር እና ትልቅ ለመንፈስ ቅዱስ ደግሞ የመጠማት ረሃብ ነበር። በተለይ በዚህ በህይወት ብርሃን ቤተክርስቲያን ውስጥ አብዛኛው ይሰበክ የነበረው ትምህርት በሙሉ
በመንፈስ ቅዱስ መሞላት መሰረታዊ ነገር እንደሆነ ለክርስቲያኖች ይሰበካል። እና ከዚህ የተነሳ ከመላው ኢትዮጵያ ከኤርትራ ጭምር ሰዎች ወደ ሐዋሳ ይመጣሉ። እና ቤዚካሊ ቤተክርስቲያኒቷ የመንፈስ ቅዱስ ሙላት እና የጸጋ ስጦታዎች የምታመን አይ ቲንክ በቸርችም ደረጃ የመንፈስ ቅዱስን እንቅስቃሴ በዚህ ምድር ላይ ዲፕሊ ያስተማረች የሰበከች ይሄ የሐዋሳ ህይወት ብርሃን ቤተክርስቲያን ነች። ከዚህ የተነሳም በመላው ዓለም በመላው ኢትዮጵያም ከኤርትራም ጭምር ያሉ ወጣቶች በዚያ ጊዜ ወደ ሐዋሳ ይመጣሉ። በሐዋሳ አመታዊ ኮንፈረንስ ዋናው ስራ ለመንፈስ ቅዱስ ሙላት መጸለይ ነውና ጠንካራ ትምህርቶች እንማር ነበር። ያለ መንፈስ ቅዱስ ምንም ልናደርግ እንደማንችል እና በዚህ ትምህርት እና በዚህ እምነት ውስጥ ያለው ለሊት ጥቂት ወጣቶች ሆነን በቃ እንጸልይ ነበር ባህል እና እኔ ሳልሞላ ትንሽ ከጓደኞቼ ወደ ኋላ ቀርቼ ነው እና በቃ እግዚአብሔር ወይ እኔን ሳትሞላኝ እንዴት ነው ይያልኩ። በጣም ብዙ ጾም ነበር እንጸልይ ነበር እና በዚያ የአዳር ጸሎት ላይ ታላቅ ኃይል በህይወቴ ላይ ሲገባየው ታላቅ ብርሃን ህይወቴን ሞላ እና ትልቅ ጉልበት ትልቅ አቅም ትልቅ ክብር ወስጤ እንደገባ ተሰማኝ እና ህይወቴ ከዛ በኋላ ተቀየረ። እኔም ይሄንን የመንፈስ ቅዱስን ሙላት እና የጸጋ ስጦታዎችን ደግሞ ይበልጥ ማጥናት መማር ኤክሰርሳይዝ ማድረግ ዋናው የህይወቴ ፓርት ሆነ። ምክንያቱም ያለ መንፈስ ቅዱስ መንፈሳዊ ስራና አገልግሎት ለመስራት ብዙ አስቸጋሪ ይሆናል ይሄንን የመንፈስ ቅዱስ ሙላትና ይሄንን ግለት ጠብቆ ስለመሄድ ወደ በኋላ ላይ እናነሳዋለን። አሁን ከመጀመሪያው ብዙ ሳልረቅ ወደ አገልግሎት ሲገቡ መጀመሪያ በዝማሬ አገልግሎት እንደገቡ እርሶም ነግረውኛል። አንዳንድ ሰዎችም ሲጽፉ ተመልክቻለሁኝና ወደ ዝማሬ አገልግሎት እንዴት ገቡ? ከዝማሬ አገልግሎትስ እንዴት ነው አሁን ወዳሉበት የመሪነት ያስተማሪነት የመጋቢነት አገልግሎት የመጡት? ያ እንግዲህ በእኛ ጊዜ በጣም ትልቁ አገልግሎት መዘመር ነው በዛ ጊዜ የሚታወቀው። እና ቀደም እንዳልኩሽ በኦርቶዶክስ ቤተክርስቲያን እንድንዘምር እድል አገኘው እዚያ ገባን። ከዛም ስንወጣ ደግሞ እዚህም በህይወት ብርሃን ቤተክርስቲያን ውስጥ እንድንዘምር በሩ ተከፈተልን። እና በዚያ ጊዜ ለወጣቶች ትልቁ አገልግሎት መዘመር ነው እና በጣም እንዘምራለን። አይ ቲንክ ለአስር ዓመት ያህል ዘምር ያለው መዝሙሮችም እጽፍ ነበር፣ በሶሎም ዘምር ነበር። በእነዚህ ዓመታት ግን እየቆየ ሲሄድ ወደ ቤተ ክርስቲያን መሪነት መምጣት ወደ ቤተ ክርስቲያን መሪነት እንድመጣ ሰዎች የቤተ ክርስቲያን መሪዎች ጋበዙ። ይሄ የቤተ ክርስቲያን መሪነት የመዘምራን አገልግሎቴን ጊዜ ወሰደብኝ እና እስካሁን የምጸጸትበት ነገር መዘመር ማቆሜ ነው። በጣም መዘመር ፈልጋለሁ፣ በጣም ማምለክ ፈልጋለሁ። ግን ወደ ቤተክርስቲያን አመራር ወደ ቤተክርስቲያን አገልግሎት ከመጣሁ በኋላ በቤተክርስቲያን ያለው የአመራር ስራ ሌላ ነገር እንድትሰሪ አያደርግሽም። ያው እንደምታውቂው አመራር ብዙ ኃላፊነቶች፣ ብዙ ስራዎች ያሉት በዚያ ምክንያት ከመዘምራን ወደዚህ ሽፍት አደረኩና በእኛ ጊዜ በወጣትነታችን ጊዜ በጣም በትምህርት ቤት እንዘምራለን፣ በመንገድ ላይ እንዘምራለን እና በህይወታችን የሚቃጠለውን የጌታን ፍቅር የምንገልጥበት አንዱ መዘመር ነበር። ከእርሶ ወደ አገልግሎት መግባትና ጥሪውን ከመለየቶ ጋር ተያይዞ ብዙ ወጣቶች ያነሱት ጥያቄ እንደው ጥሪያችንን እንዴት ነው ማወቅ የምንችለው? አስቀድመን አውቀን ነው ወደ አገልግሎት የምንገባው ወይንስ እያገለገልን ነው እንደ ድሮ እንደናንተ እያገለገልን ነው ጥሪያችንን መለየት የምንችለው ብለዋል። ያ የአገልግሎት ጥሪ ከእግዚአብሔር የሚሰጠን ጸጋ ነው ነው። ይሄ ጸጋ ግን ስቴፕ ባይ ስቴፕ ደረጃ በደረጃ ነው እያደገ የሚሄደው። እኔ ለምሳሌ አሁን ሰባኪ ሆናለሁ፣ ፓስተር ሆናለሁ የሚል ህልምም ራእይም አልነበረኝም።
ግን በልቤ ውስጥ በቃ የእግዚአብሔር ጥሪ ለአገልግሎት እንደፈለገኝ በደንብ አውቃለሁ። እና ያ የእግዚአብሔር ጥሪ በህይወቴ እንዲያድግ ጊዜ ሰጥቼዋለሁ። ብዙ ጊዜ በወጣቶች መካከል ያለው አንዱ ችግር ምንድነው? በህይወታቸው አንድ ነገር ሲሰማቸው ወዲያውኑ እርምጃ እንውሰድ ይላሉ። እና እሱ በጣም አደገኛ ነው። በውስጣችን ያለው ጥሪ እንዲያድግ ጊዜ መስጠት አለብን። ለምሳሌ አንድ ሴት ስትጸንስ እንደ ጸነሰች እርግዝናዋ አይታይ። አንድ ወር ያልፋል አይታየም፣ ሁለት ወር ያልፋል አይታየም፣ ሶስት ወር ያልፋል አይታየም፣ አራት ወር እያለ ስድስት ወር ሰባት ወር ሲታይ እርግዝናዋ ለመደበቅ ብትሞክርም ይታያል። የእግዚአብሔር ጥሪ በእኛ ህይወት ውስጥ ካለ እንዲያድግ ያ ጥሪ እንዲያድግ ጊዜ መስጠት አለብን። በጸሎት ማሳደግ አለብን። የእግዚአብሔርን ቃል በማንበብ በመማር ማሳደግ አለብን። እና ይሄ በውስጣችን ያለው ጸጋ እያደገ ሲሄድ የግድኛ ይሄ ጸጋ አለን ወይም ይሄ ስጦታ አለን ብለን መናገር የለብንም። ራሱ ጸጋው ለሰዎች ይገለጣል። ራሱ ጸጋው ለቤተ ክርስቲያን ይገለጣል። ቅድም እንዳልኩሽ እርጉዟ ሴትዮ እርጉዝ ነኝ ብላ መናገር የለባትም። ሰባት ወር፣ ስምንት ወር፣ ዘጠኝ ወር ሲሞላት ለመደበቅም እንኳን ብትሞክር እርግዝናዋ ይታያል። የጸጋ ስጦታም እንደዚያ ነው። በእኛ ውስጥ እያደገ ሲሄድ፣ በእኛ ውስጥ እየጎለበተ ሲሄድ የእግዚአብሔር ጸጋ በእውቀት በማስተዋል በመንፈስ ቅዱስ ኃይል በቃሉ ሙላት እያደገ ሲሄድ የእግዚአብሔር ጸጋ ለሰዎች ፍንትው ብሎ ነው የሚታየው። ለቤተ ክርስቲያን መሪዎች አያስቸግርም፣ ይገለጣል። እና ቤተ ክርስቲያን በአንቺ ህይወት ውስጥ በአንተ ህይወት ውስጥ ይሄ ጸጋ አለ፣ ለምን ይሄንን ጸጋ አትጠቀምበትም ብላ ቤተ ክርስቲያን ትለያለች። ቤተ ክርስቲያን ለማንም ሰው ጸጋ የማደል ስጦታ የላትም። ቤተ ክርስቲያን ጸጋን አትሰጥም። ቤተ ክርስቲያን ጥሪን አትሰጥም። ቤተ ክርስቲያን ግን በአንድ ሰው ህይወት ውስጥ ያለውን ጥሪ እና ጸጋ ትለያለች። ለምን? ጸጋው ያድጋል። ምንም መናገር በማያስፈልግበት ጊዜ ሰባኪ ከሆንሽ ስትሰብኪ ህዝብ ጸጋሽን ያያል። ዘማሪ ከሆንሽ ስትዘምሪ ህዝብ ጸጋሽን ያያል። ልዩ ልዩ የጸጋ ስጦታዎች፣ ትንቢት መናገር፣ ፈውስ፣ ተአምራት ማድረግ፣ እነዚህ የሚገለጡ የጸጋ ስጦታዎች በቤተ ክርስቲያን ውስጥ ግልጥ ብለው ይታያሉ። ያ ጸጋ ደግሞ ለአንቺ ብቻ ሳይሆን በሌሎችም ቅዱሳን ህይወት ውስጥ ምስክርነት ያገኛል። ብዙ ጊዜ በወጣትነታችን ጊዜ በቃ እኔ ያልኩት ነው ልክ ብለን ነው የምንሄደው። ያ ትክክል አይደለም። ሌሎች ስለ እኔ ምን ይላሉ? ጥሪ ያለው ሰው፣ ጸጋ ያለው ሰው በምንም ነገር መጨነቅ የለበትም። ለምን ቦታ አልተሰጠኝም፣ ለምን ይሄን አላደረጉም ብሎ መታወክ የለበትም። ባለው ጸጋ ዝም ብሎ ሲያመልክ ሲያገለግል ቤተ ክርስቲያንም መሪዎችም ያንን ጸጋ በዛ ሰው ህይወቱ ስለሚያዩ እባክህን እባክሽን አገልግይን ተብሎ ተለምኖ ነው ያ ሰው የሚያገለግል። እና ብዙ ጊዜ ወጣት በምንሆንበት ጊዜ እንቸኩላለን፣ በችኮላ እናጠፋለን። ግን ወጣቶችን መምከር የሚፈልገው ነገር ምንም አይነት ጸጋ በውስጣችን ይሁን፣ ያንን ጸጋ እናሳድገው በጸሎት። ያንን ጸጋ የእግዚአብሔርን ቃል በማጥናት በማንበብ እናሳድገው። ይደግ በውስጣችን፣ ጽንሱ እያደገ ይሂድ። ከዛ በኋላ ያ ጸጋ ለቤተ ክርስቲያን ይታያል፣ ለህዝብ ይታያል፣ ለሰዎች ይታያል። እና እባክህን እባክሽን በዚህ ጸጋ አገልግይን ተብሎ ተለምኖ ነው ጸጋ ያለው ሰው ጥሪ ያለው ሰው የሚያገለግለው። ለምኖ ሳይሆን ተለምኖ ነው የሚያገለግለው። ለምን? ጸጋው ሰማያዊ ነው፣ ጥሪው ሰማያዊ ነው። ስለዚህ በምድር ያለውን ሰው አትራክት ያደርጋል። የእግዚአብሔር ጥሪ፣ የእግዚአብሔር ጸጋ ሰዎችን ይስባል። ያንን ሰው ለመስማት፣ ያንን ሰው ለማዳመጥ የሰው ልብ ሁሉ ይከፈታል። የሰው አእምሮ ሁሉ ይከፈታል።
منفس لمنفس يمسكر سلازي بنيو سلالو صغا ببيت كريستيان يالو مريوچ ببيت كريستيان يالو مهمنان اغلغاوچ من يلالو وا يميلون نجر متيق قلب انا بوسطاچين اغزابير صغا كادغ يتايا اني እግዚአብሔር ከጠራኝ ከ19 ዓመት በኋላ ነው ሙሉ ጊዜ ለቤተ ክርስቲያን የሰጠሁት 19 ዓመት ሙሉ እግዚአብሔር ተማሪ ሆኜ ነው የተናገረኝ ግን እኔ አሁን ቤተ ክርስቲያን ውስጥ እንደው በዛ ጊዜ ለቤተ ክርስቲያን አገልግሎት የሚከፈለው 50 ብር 60 ብር ነው በእኛ ጊዜ በዚህ እንዴት ልኖር እችላለሁ ስለዚህ እየሰራው ጌታን አገለግላለሁ የሚል ሐሳብ ነበረኝ ناس يسرهم አገለግላለሁ ከሀገር ውጭ ሄጄ ሰብካለሁ ስራዬን እየሰራሁ ግን ከ19 ዓመት በኋላ የቤተ ክርስቲያን ስራ አደገ የቤተ ክርስቲያን ስራ ሰፋ እና ቤተ ክርስቲያን ይበቃል ይበቃል እንደውም አንዳንድ ወዳጆቼ አንተ የመንግስትን ደሞዝ እየበላ ብዙ ጊዜን ግን የምትጣፋው በእግዚአብሔር ስራ ነውና ይሄ ኃጢያት ሊሆን ይችላል ስለዚህ ሙሉ ለሙሉ ማቆም አለብህ ተብዬ ነው ወደ ሙሉ ጊዜ አገልግሎት የሄድኩት እና በእኛ ውስጥ እግዚአብሔር ጸጋና ጥሪ ካለ በቃ ቤተክርስቲያንም ህዝብም እባክህ እባክሽ ተብለን ነው እናገለግለው ለምን የእግዚአብሔርን ጸጋ ህዝብ ይፈልጋዋል እግዚአብሔርን ጥሪ ማመን ይፈልጋዋል ስለዚህ ወጣቶች በውስጣችን ያለውን እግዚአብሔርን ጸጋ ሳንቸኩል ማሳደግ አለብን በቃ ይታይ ይውጣ ይብሰ አንጂ ገና ትንሽ ነገር ነካ እንዳደረገን መውጣት አንደኛ ብዙ ውጤታማ አገልጋይ ማን ሆኖ ስለዚህ በቂ ዝግጅት በቂ ጸሎት አድርገን ጸጋችንን በደንብ ተፈትኖ ታይቶ ወደ አገልግሎት ብንሄድ በጣም ውጤታማ እንሆናለን ብዬ ነው ማስ። እንግዲህ አሁን ዘመኑ የሚዲያ ዘመን ነው። ሚዲያው ደግሞ ጥድፍ የማድረግ ባህሪ ያለውና አገልግሎቶችንም የማጣደፍ አይነት ነገር አለው ብዬ አስባለሁ። ሰዎች ጊዜ ሰጥተው የተጠራሁበትን ነገር አብስዬ አሁን እንዳሉት እርሶ አሳድጌ ቀስ ብዬ ወጣለሁኝ እንዳይሉ የሌሎችም ወገኖች ጉትጎታም እንደዛው ያጣድፋል እንደውም አንድ መጋቢ ምን ሲል ሰማሁ ትንሽ ፈገግ ቢያሰኝም ሶስት አይነት አገልግሎቶች አሉ አለ እግዚአብሔር የጠራቸው ራሳቸውን የጠሩና ሰዎች የጠሯቸው አለ አሁን ማህበራዊ ሚዲያው ራሱ ጠሪ ነው በቃ አንተ እኮ አገልጋይ ነህ አንተ እኮ እንደዚህ ነህ ብሎ የማጣደፍ የማዋከብ ነገር ይታያልና ሰዎች ተጠርተው ለጥሪያቸው ምን አይነት ዝግጅት ያደረጉ ነው መቆየት ያለባቸው ከዛ ደግሞ ጥሪያቸው እንዳይገለጥና ፍሬያማ እንዳይሆኑ ሊያስጨነግፍባቸውና ባጭር ሊያስቀራቸው የሚችሉ ምክንያቶች ምን ምንድን ናቸው ያ በጣም ጥሩ ነው የእግዚአብሔር ጸጋ በዘመኑ ሶሻል ሚዲያ ወይም ደግሞ በዘመኑ ስትራቴጂ አይመራ አንድ አገልጋይ ጥሪውንና አገልግሎቱን መምራት ያለበት ከጌታ ጋር ባለው መቀራረብ ድምጽ እግዚአብሔር ድምጽ የመንፈስ ቅዱስ ድምጽ የቤተ ክርስቲያን ምስክርነት በህይወቱ ማየት አለበት ሌሎች ስላ በጣም አደገኛ ነገር በነግርሽ እኔ በእነዚህ ጊዜያት የታዘብኩት በጣም ተወዳጅ የሆነ ሰው ለምሳሌ በኢትዮጵያ ምድር በጣም ተወዳጅ የሆነ አገልጋይ ወደ ውጭ ሀገር ይሄድና ማገልገል ይጀምራልና በጣም ሰው ሁሉ ሆ ይለዋል እንትን ያደርገዋል በጣም ግሩም ነው ያንተ አገልግሎት ይለዋል እና ያ ሰው ይፈተንና እዛ ሀገር መቅረት ይሞክራል ያ የነበረው ጸጋ ከጥቂት የነዛ ደግሞ ማለት ያጅቡት የነበሩት ሰዎች ይለያሉ ይቀራሉ እኛ ሰዎች ስላሉ ወይም የኛ ፈቃድ ስላለ አንድ ነገር ማድረግ የለብን ሰዎች ብዙ ነገር ሊሉን ይችላሉ
እንዲህ ነህ አንተ ሊሉን ይችላሉ። የሰዎች ድጋፍ የሰዎች ሆያ ሆዬ ላጭር ጊዜ ላጭር ጊዜ ከጥቂት ጊዜ በኋላ ይቀራል። ስለዚህ የእግዚአብሔርን ድምጽ በጣም በጣም ማድመጥ አለብን። ሌላው ደግሞ ያለንባት ቤተ ክርስቲያን የምትሰጠንን ምክርና ድምጽ መቀበል አለብን። ምክንያቱም በቤተ ክርስቲያን ውስጥ ያሉ መሪዎች ማንነታችንን ያውቃሉ፣ አስተዳደጋችንን ያውቃሉ፣ ብስለታችንን ያውቃሉ፣ ኢቫሉዌት ያደርጉታል። እና ከነዚህ መሪዎች የሚገኘው ምክር ለዛ አገልጋይ በጣም ይጠቅማል። ነገር ግን ተጣድፈን ፈልገን የምናደርገው ነገር ሩቅ ላይ ወስደን ይችላል፣ ከመንገድ እንቆረጣለን። አገልግሎታችን ሳይፈጸም መንገድ ላይ ይበላሽ። በጣም መረጋጋት ይኖርብናል። በውስጣችን ያለውን አገልግሎት እንዳናጣው እንዳይጨነግፍ በጣም ተረጋግተን ጊዜ መስጠት አለብን። የቃሉ ዝግጅት ማድረግ አለብን። የጸሎት ዝግጅት ማድረግ አለብን። የቤተ ክርስቲያንን ባርኮት መጠበቅ አለብን። እነዚህን ሁሉ ጠብቀን ብንሄድ እናተርፋለን። ጌታ ኢየሱስ እኮ በዚህ ምድር ላይ 3 ዓመት ተኩል ነው ያገለገለው። 3 ዓመት ተኩል 30 ዓመት እስኪሞላው ድረስ ከአባቱ ጋር ይዘጋጅ ነበር። የተዘጋጀ ነው የቆየው። በ3 ዓመት ተኩል ውስጥ ግን ዓለምን የሚለውጥ አገልግሎት ትቶልን ሄደው። በጣም በችኮላ የምናደርገው ነገር ጥሩ አይደለም። እግዚአብሔር የፈቀደልን የተወሰኑ ዓመታት በእነዚያ አገልግሎቶች ፍሬያማ እንሆናለን፣ ውጤታማ እንሆናለን። እና በወጣትነታችን አንዱ የሚገጥመን ችግሮች አሉ በአገልግሎት። ዶክተር ቢሊ ግራሃም ዘ ስሪ ጂ ይሏቸዋል። ዘ ስሪ ጂ፣ አንደኛው ጂ ግሎሪ ነው፣ ሁለተኛው ጂ ጎልድ ነው፣ ሶስተኛው ጂ ደግሞ ለወንድ አገልጋይ ገርልስ፣ ለሴት አገልጋይ ደግሞ ጋይስ። ለስሪ ጂ በህይወታችን እግዚአብሔርን በምናገለግልበት ጊዜ እግዚአብሔር በእኛ ሊሰራ በሚጠቀምበት ጊዜ አገልግሎታችንን ለማጨናገፍ ከሚሞክረው ነገር አንዱ ክብር መፈለግ ነው። ግሎሪ ይላሉ እሳቸው። ብዙ አገልጋዮችን ከመንገድ ያስቀረ ዛሬም ቢሆን ያለነውንም አገልጋዮች የሚታገለው አንዱ ታጋይ ክብር መፈለግ ነው። ከሰዎች ክብር እንፈልጋለን። ከህዝብ ክብር እንፈልጋለን። ከምንሰጠው አገልግሎት ዝናን ክብርን በጣም አገልጋይን ይታገላል። እንዲህ አይነት ፈተናን ደግሞ በእግዚአብሔር ቃልና በጸሎት የታሸ ህይወት ከሌለን በቀላሉ እንጠፋል። ይሄ በዓለም ላይ የምናየው ችግር ነው። በአገልጋዮች ህይወት ውስጥ አገልግሎትን የሚያጨናግፈው አንዱ ይሄ ነው እና ሁለተኛው ደግሞ ጎልድ ያሉት የገንዘብ ፍቅር ነው። አገልግሎት በጣም ብዙ ክብር ያመጣልናል። በጣም ብዙ ክብር ነው የሚያመጣልን፣ በጥንቃቄ ካልያዝ ነው በጣም ብዙ ክብር ያመጣልን። አገልግሎት ደግሞ ገንዘብም ያመጣልናል። ነገር ግን ይህንን ገንዘብ እንዴት እንደምናውለው፣ እንዴት ለእግዚአብሔር ክብር እንደምንሰጠው ካላወቅን ይወስደናል። አደገኛ ነው የገንዘብ ፍቅር፣ በተለይ ደግሞ አሁን ባለንበት ዘመን በጣም አደገኛ ነው። ስለዚህ በእግዚአብሔር ፊት መቆየት፣ በእግዚአብሔር ፊት ጊዜ መውሰድ ከእንደነዚህ አይነት ፈተናዎች እንድንጠበቅ ልባችን በእግዚአብሔር ቃል ይሞላል፣ ውስጣችን በእግዚአብሔር መንፈስ ይሞላል። እግዚአብሔር እነዚህን ነገሮች ከህይወታችን እንድናርቅ ራሳችንን እንድንጠብቅ ያስተምረናል። ሌላው ሶስተኛው ተቃራኒ ጾታ፣ ሰይጣን በመንገዳችን ፈተና ሊያመጣብን ይችላል። እኛም የመላእክ ስጋ አለበስንም፣ የሰው ስጋ ነው። ይሄ ስጋ ደግሞ ከተቃራኒ ጾታ ጋር ይፈተናል። ስለዚህ ብዙ አገልጋዮችን ከመንገድ አገልግሎታቸውን ከሚያጨናግፉ ነገር አንዱ ከተቃራኒ ጾታ ጋር ያላቸውን
ግንኙነት በጥንቃቄ ያለመያዝ ብዙ አገልግሎቶችን ከመንገድ ያስወግዳል። ስለዚህ የእግዚአብሔር ጥሪና የእግዚአብሔር አገልግሎት ከእንደነዚህ አይነት እንቅፋቶች እንዲጠበቁ ተረጋግተን መሄድ ይኖርብናል። መቸኮል የለብንም። ሰዎች ክብር ስለሰጡን ወይም ደግሞ ሰዎች ገንዘብ ስለሰጡን በቃ ተቻኩለን በዛ አገልግሎት ውስጥ መግባት አደጋ ይኖረዋል። ስለዚህ እግዚአብሔር መንፈስ በወሰነው ጊዜ እስከምንወጣ ድረስ በእግዚአብሔር ቃል የመብሰል ህይወት በጸሎት የጸሎት ደብዛችን እየጨመረ የጸሎት የጥልቅ የጸሎት ህይወታችን እየጨመረ መሄዱ ራሳችንን ለእግዚአብሔር አሳልፈን እንሰጥ ይረዳናልና እንደነዚህ አይነት ነገሮች በወጣትነት ህይወት ውስጥ አገልግሎታችንን እንዳንጨርስ ያጨናግፉታል። በጥሪ ውስጥ እንግዲህ እንደዚህ ስኬታማ ሆኖ ረጅም ዘመናትን መቆየትን ስናይ ከጀርባው ስኬታማ ትዳር እና መልካም ቤተሰብ እንዳለ መጠርጠራችን አይቀርምና ባለቤቶም ዘማሪ እንደሆኑ እናውቃለን። እንደውም የሚታወቁ ዘማሪዎችም በጉባኤ የሚዘምሩ ዘማሪዎችም እንዳሏቸው እናውቃለንና ከባለቤቶ ጋር እንዴት እንደተገናኛችሁ ወደ ትዳር እንዴት እንደገባችሁና የእሳቸውም አገልግሎት ምን ይመስል እንደነበረ ያጫውቱ። ያ እኔና ባለቤቴ ቅድም እንደነገርኩሽ የተገናኘነው በዛ በኦርቶዶክስ የወጣቶች ንቅናቄ ውስጥ ነው። እሷም ዘማሪ ነበረች፣ እኔም ዘማሪ ነበርኩ። ከዛ ደግሞ ተባረን ስንመጣ እዚህም አብረን አንድ ኳየር ውስጥ ገባን። እዚህ አንድ ኳየር ውስጥ ገባን። እንዳልሽው እሷ የመዘመር ጸጋ፣ መዝሙር የመጻፍ ጸጋ አላት እና በዚያ የአገልግሎት ሂደት ውስጥ በቃ የእግዚአብሔር ፈቃድ ከእርሷ ጋራ ትዳርን መመስረት እንዳለብኝ የእግዚአብሔር መንፈስ ምስክርነት ሰጠ እና ይህንን ጥያቄ ለእርሷ አቀረብኩኝ። ከዛ በኋላ ለሰባት ዓመት ያህል ስራም እስከምንይዝ ኑሯችንንም እስከምናደራጅ የእግዚአብሔርንም ፈቃድ በይበልጥ እየተረዳን እስከምንሄድ ድረስ ቆየን። እና ከሰባት ዓመት በኋላ ወደ ጋብቻ መጣን። እሷም በአገልግሎቷ እኔም በአገልግሎቴ ቀጠልን። እንግዲህ አሁን 45 ዓመት ሞልቶን አልፎናል። ልጆቻችን አራቱም ልጆቻችን አግብተዋል። አምስተኛዋ ትንሽ ልጅ አሁን ከኛ ጋር ምትኖራለች። እነሱ ደግሞ የአስር የልጅ ልጅ 11ኛ በመንገድ ላይ አለ። አስር የልጅ ልጆች 11ኛውን እየጠበቅን ነው። እና እነዚህ ልጆች እግዚአብሔር ሰጠን። ልጆቻችንን ዳር ናቸው ራሳችን። አራቱንም ልጆቼን እኔ ነኝ በቃል ኪዳን ያጋባኋቸው። ሁሉም ያገለግላሉ፣ በእግዚአብሔር ቤት ውስጥ ይኖራሉ። ራሳቸውን ችለው ጥሩ ኑሮ ይኖራሉ። እግዚአብሔር ባረከን በልጆቻችንም እና አሁንም ደግሞ ተስፋ እናደርጋለን የልጅ ልጆቻችንም የተባረኩ እንደሚሆኑ ተስፋ እናደርጋለን። አሜን። ትንሽ መርሆችን ቢያስጨብጡን ደስ ይለኛል። ገና ወደ ትዳር ሊገቡ እየተንደረደሩ ያሉ ወጣቶች በ2017 እጮኝነትም ትዳርም የሚያስቡ ካሉ ወይንም ደግሞ ልጆችን ወልደው እንዴት እንደዚህ ለእግዚአብሔር ክብር እንደሚያሳድጓቸው ጥያቄ የሚሆንባቸው እንደው ማን መንገዱን ያሳየኛል የሚሉ ወገኖች ይኖራሉና እስኪ ስለ ትዳር አያያዝም፣ ስለ ጮኝነት አያያዝም፣ ስለ ልጆች አስተዳደግም ጥቂት ነገር ቢሉን። እኔ ለሁሉ ነገር መሰረታዊ ነገር ለትዳርም ለአገልግሎትም ለክርስትናም ሕይወት መሰረታዊ ነገሩ ከእግዚአብሔር ጋር ያለን የቅርብ ግንኙነት ወሳኝ ነው። ለጸሎት ያለን ጊዜ፣ ለቃሉ ያለን ጊዜ መንፈሳዊ ህይወታችንን ያሳድገዋል። መንፈሳዊ ብስለታችንን ያሳድገዋል። የእግዚአብሔርን ድምፅ እንሰማለን። የእግዚአብሔርን ፈቃድ ደግሞ በህይወታችን ኩልል ባለ መንገድ እግዚአብሔር ያመለክተናል። ስለዚህ እጮኛ ለመያዝ አንዱ ትልቁ ነገር የጌታን ድምፅ መስማት። ለእኔ የምትሆነው ማነች?
ለኔ የሚሆነው ማን ነው የሚለው ነገር ለማወቅ በእግዚአብሔር ፊት ጊዜ መውሰድ ነው። የክርስትና ህይወት መሰረታዊ ነገር የእግዚአብሔር ቃልና ጸሎት ነው። ለእግዚአብሔር ቃልና ለጸሎት የተሰጠ ህይወት ካለን እግዚአብሔር በዚያ ውስጥ ይናገረናል። እግዚአብሔር በዚያ ውስጥ ምስክርነት ይሰጠናል። ለኛ ብቻ አይደለም በዙሪያችን ላሉት በዙሪያችን ያሉ እጭህት እኮ ያንተ የትዳር አጋር እምትሆን ይመስለኛል። ይሄ ወንድም እኮ ላንቺ የትዳር አጋር የሚሆን ይመስለኛል ለሚል የመንፈስ ቅዱስ ምስክርነት ከሌሎችም እናገኛለን። ከራሳችን ብቻ ሳይሆን ወደ ትዳር ለመግባት ለሚፈልጉ ወጣቶች የሚመክረው እኔ አንዱ ትልቁ ነገር በ2017 በመጀመሪያ ደረጃ በመንፈሳዊ ህይወታችን ከጌታ ጋራ ጥብቅ ግንኙነት እንዲኖረን ያስፈልጋል። ይሄ ከጌታ ጋራ ያለን ጥብቅ ግንኙነት ደግሞ ከኛ ጋራ እንዲሆን ወይም እንድትሆን የሚፈቅደውን የትዳር ጓደኛ እግዚአብሔር በመንፈሱ ያመለክተናል። የመንፈስ ምስክርነትን እናገኛለን። ይሄ መንፈስ ምስክርነት የልብ ሰላም፣ የአእምሮ ሰላም፣ የውስጥ ደስታ፣ የውስጥ እረፍት፣ የውስጥ እርካታ ይሰጥናል። የሚረብሸን ነገር አይኖርም። ስለዚህ ያ ወንድም ወይም ያቺ እህት እግዚአብሔር ለኛ እንዳዘጋጃት እናውቃለን። ጥሩ መልክ ስላላት ወይም ደግሞ ጥሩ ገንዘብ ስላለው የትዳራችን መመዘኛ ውጫዊ ነገር ከሆነ አደገኛ ነው። መጽሐፍ ቅዱስም እንደሚለው መልክና ውበት ከንቱ ነው ይላል። እግዚአብሔርን የምትፈራ ሴት ግን እርሷ ትመሰገናል። ስለዚህ የምናጫት እህት ወይም የምናጭ ወንድም በህይወቱ እግዚአብሔርን ይፈራል ወይ? አንድ ጌታን ያውቃል ወይ? ጌታን የተረዳ ነው ወይ? ይሄንን በጸሎት ማግኘት አለብን። መንፈሳዊ ጥልቀቷ ምን ያህል ነው? መንፈሳዊ ጥልቀቱ ምን ያህል ነው? የእግዚአብሔር ፍርሃት በህይወቱ ምን ያህል ነው የሚለውን በደንብ ማወቅ አለብን። አለበለዚያ ግን ትዳር ውስጥ ከገባን በኋላ እናስተካክለው ማለት አንችልም እና ብዙ ጉዳት ይሆናል፣ ብዙ መሰበር ይሆናል። ስለዚህ ከእግዚአብሔር የተሰጠን ወንድም ከእግዚአብሔር የተሰጠችን እህት ከሆነች ግን ኦፍኮርስ ሁለት ስለሆን አንዳንዴ የማንግባባበት ነገር ሊኖር ይችላል። ግን ብዙ ሩቅ አይሄድም፣ ከአንድ ቀን አያልፍም ከእግዚአብሔር የተሰጠን ሰው ከሆነ ሴት ከሆነ። ስለዚህ ወጣቶችን የምመክረው በሩጫ በስሜት ወይም ቆንጆ ስለሆነች ወይም ደግሞ ገንዘብ ስላለው ኑሮ እነዚህ አስፈላጊ ነገሮች ናቸው። እነዚህ አያስፈልጉም እያልኩ አይደለም፣ ያስፈልጋሉ። ግን የእግዚአብሔርን ሀሳብ የሚያውቅ ሰው ነው ወይ? የእግዚአብሔር ሀሳብ በልቧ ያለ ሴት ነች ወይ የሚለውን በጥልቀት በጸሎት ማወቅ በጣም ጥሩ ነው። ከእግዚአብሔር የተሰጠችን ወይም የተሰጠን ሰው ከሆነ መንፈሳችን፣ ነፍሳችን፣ አእምሯችን፣ ህይወታችን ያርፋል። በዙሪያችን ላሉት ሁሉ ደስታን ይፈጥራል። በቤተሰቦቻችን፣ በጓደኞቻችን፣ በቤተ ክርስቲያን እረፍት ይሆናል። ምንጩ የእግዚአብሔር ፈቃድ ያለባት እህት ወይም ወንድም መሆኗ ነው። ስለዚህ ወጣቶች፣ እኔ ለወጣቶች የምመክረው ምንድን ነው? የጌታ ፈቃድ ያለባት እህት እና የጌታ ፈቃድ ያለበት ወንድ የቱ ነው? ማናት? ማን ነው የሚለውን ጥያቄ ምንመልሰው በእግዚአብሔር ፊት በመጸለይ በእግዚአብሔር ቃል በመፈተሽ በሚሆንበት ጊዜ እግዚአብሔር ኩልል ያለ መልስ ወደ ልባችን ያመጣል። ያቺ እህት ያ ወንድም ከጌታ ከሆነ የእግዚአብሔር መንፈስ ሙሉ ለሙሉ ምስክርነት ለእኛ ይሰጠናል፣ ለቤተ ክርስቲያን ይሰጣል፣ በዙሪያችን ላለው ይሰጣል። እና ወጣቶች ይህንን መርህ ብትከተሉ ጥሩ ነው ነው የምለው እኔ። በትዳር ደግሞ ረጅም ዓመት እንዳሳለፈ ሰውና እነዚህን ልጆች ለእግዚአብሔር ክብር አሳድጎ በእግዚአብሔር ቤት የሚያገለግሉና በእንደዚህ አይነት ሁኔታ ያሉ ልጆች እንዲሆኑ ለማድረግ
ምን አይነት ጥበብ እንካፈል ከርሶ የተዳራ ያያዝልና የልጆች ያያዝናስ? የተዳር ዋናው ሲሚንቶ ፍቅር ተልቁ ነገር በባልና በሚስት መካከል አንደኛ በእግዚአብሔር ፈቃድ ከተገናኙ የእግዚአብሔር ፍቅር በውስጣቸው ይፈሳል። በዚህ እግዚአብሔር ፍቅር ደግሞ እርስ በርሳቸው ተያይዘው በጸሎት እየተጉ እግዚአብሔርን እያገለገሉ የሚኖሩ ቤተሰቦች ከሆኑ ጠንካራ ይሆናል። ሚስትም ባልም ለጸሎትና ለቃሉ እድል ጊዜ የሚሰጡ ከሆነ እግዚአብሔር ትዳራቸውን እየባረከ ይሄዳል። ልጆቻቸውን እየባረከ ይሄዳል። ልጆቻቸው ደግሞ ከወላጆቻቸው ያንን ፍቅር ያያሉ። ሁልጊዜ ልጆች የሚበላሹበት አንዱ ምክንያት በባልና በሚስት መካከል ያለ መበላሸት ሲያዩ ልጆችም ያንን ነገር ይዘው ሊያድጉ ይችላሉ። ስለዚህ ወላጆች ለልጆቻቸው በጣም ጥሩ ምሳሌ መሆን አለባቸው። እርስ በርስ ባላቸው ፍቅር፣ ለልጆቻቸው ባላቸው ፍቅር፣ ልጆቻቸውን በመውደድ በሚያሳዩት ፍቅር በሚኖሩበት ጊዜ ልጆቻቸው ከዚያ ፍቅር ውስጥ አይወጡም። ከዚያ ደግሞ በጸሎት ለእግዚአብሔር ልጆቻቸውን አሳልፎ በመስጠት እኛ አሁን ለልጆቻችንም ለልጅ ልጆቻችንም እግዚአብሔር በረዳን መጠን በየቀኑ ነው የምንጸልየው። ስቲል ተጋብተው እንኳን ለልጆቻችን ለልጅ ልጆቻችን እንጸልያለን። ለምን? የኛ ትውልድ አድጎ የሚደርስበት ነገር ለቤተ ክርስቲያን የምስክርነት ምክንያት ይሆናል። እኔ በጣም ሞዴል የሆነኝ ሰው አለ መጽሐፉን በማንበብ እና ብዙ ጊዜም በጋብቻ ላይ ሰብከዋል። ዮናታን ኤድዋር የሚባል ስም እና እሱ ከሞተ ዮናታን ኤድዋር በ1750 ለተነሳው የአሜሪካን ሪቫይቫል እግዚአብሔር የተጠቀመበት ሰው እና እሱ ከሞተ ከ250 ዓመት በኋላ የአሜሪካን ሕዝብ የዮናታን ኤድዋርድ ዝርያ የደረሰ ብለው ቤተክርስቲያንን ጠየቁ። እና ቤተክርስቲያንም የሱን ዝርያ በ250 11 ልጆች ነበሩት ዮናታን ኤድዋርድ፣ ከዛ የነዛ የልጅ ልጆች የልጅ ልጆች ወደ 996 ተገኘ። እና የነዚያ የዮናታን ኤድዋርድ ፍሬ ሲታይ 500ዎቹ በላቲን አሜሪካ በአፍሪካና በኤዥያ ሚስዮናዊ ነበሩ። 100ዎቹ በአሜሪካ ነገር ለሚገኙ ሜጋ ቸርቾች ዋና መጋቢዎች ነበሩ። 12ቱ በአሜሪካ ነገር ለሚገኙ እውቅ ዩኒቨርሲቲዎች እንደነ ሃርቫርድ እና የል አይነት ያሉ ትልልቅ ዩኒቨርሲቲዎች 12ቱ ፕሬዚዳንቶች ነበሩ። ሴናተሮች ነበሩ። ምንድነው ሜር ከንቲባዎች ለትልልቅ ከተሞች አሜሪካ ነገር ለሚገኙ ከተሞች 75ቱ ወደ የአሜሪካ ነገር እውቅ ፕሮፌሰሮች ነበሩ። እና ይሄ አሁን በሊደርሺፕ መጽሐፍ ውስጥ ተጽፎ የአሜሪካ ሕዝብ ይማረዋል የዮናታን ኤድዋርድን ቤተሰብ። እና ይሄ ምንድነው ያ ቤተሰብ እግዚአብሔርን በመፍራት ስለኖረ ልጆቹን እግዚአብሔርን በመፍራት ስላሳደገ እግዚአብሔር ትውልዱን በሙሉ እስከ ታች ድረስ 4-5 ትውልድ ባረከ። ስለዚህ እኔም በቤተሰቤ የምመኘው ይሄ ነው። እግዚአብሔር የሰጠን ልጆች፣ የልጅ ልጆች፣ እነሱ ደግሞ እየተዋለዱ ሶስተኛ የፓስተር ጌቱ ልጆች እና ዘርያዎች ከመቶ ዓመት በኋላ እየደረሱ ተብሎ ሲጠየቅ እግዚአብሔርን የሚፈራ ትውልድ እንዲኖረን ስቲል እንጸልያለን ለልጆቻችን ለልጅ ልጆቻችን። ስለዚህ ጥሩ ልጆች እንዲኖሩን አንደኛ ወላጆች ምሳሌ መሆን፣ በፍቅር አብረን የምንኖረው ኑሮ ልጆቻችን ይማሩታል፣ ያዩታል። ሁለተኛ ለልጆቻችን መጸለይ፣ ለትውልዳችን መጸለይ። ብዙ ጊዜ የኛ አገልጋዮች ህይወት
ቤታችንን እንድረሳ ያደርጋል አገልግሎቱ ትዳራችንን እንድረሳ ያደርጋል ልጆቻችንን እንድረሳ ያደርጋል ይሄ ያገልግሎት ትልቁ ፈተና ሌላውን የማገልገል ሩጫ ነው በጣም ሮጥ ግን ቤታችን ከተበላሸ ትዳራችን ከተበላሸ ልጆቻችን ከተበላሹ የልጆቻችን ከተበላሹ ትውልድ ከኛም ጥሩ ትምህርት አይማር ስለዚህ አንዱ እግዚአብሔርን የምንለምነው እግዚአብሔር ሆይ እኛ ብቻ ሳንሆን ልጆቻችን ልጆቻችን ብቻ ሳይሆን የልጅ ልጆቻችን ትውልዳችን በሙሉ አንተን በመፍራት እንዲኖሩ እንጸልያለን እና ከልጆቻችን ጋር ያለኝ እኔ አንዱ አግሪመንት እናንተ ከመስመር ስትለቁ እኔም ከፑልፒት እለቃለሁ የሚል አግሪመንት ነው ያለኝ እና ይሄንን በመድረክም ተናግሬው በጣም ብዙ ህዝብ ይጸልያል ስለ ልጆቼ እና ልጆቼም አንዳንድ ጊዜ እኛ ለጌታም ብቻ ሳይሆን እኮ ለአንተም ነው የምንኖረው ይሉኛል ምክንያቱም ትዳራችን ከተበላሸ ልጆቻችን ከተበላሹ ፑልፒት ላይ ያለን አገልግሎት ብዙ ዋጋ የለውም እንደ ኢትዮጵያ ያለ ማህበረሰብ ደግሞ በመድረክ የምንሰብከውን ብቻ ሳይሆን ከጀርባችን ያለውንም ህይወት ይከታተለናል ጥሩ የመድረክ አገልግሎት ሊኖረን ይችላል ግን ጀርባችን ቤታችን ትዳራችን ልጆቻችን ከተበላሸ ሰው ልቡን አይሰጠን ስለዚህ በአገልግሎት ውስጥ አንዱ በቤተሰባችን የምንጸልየው ለእግዚአብሔር ህዝብ ምሳሌዎች እንድንሆን ልጆቻችን እግዚአብሔርን የሚፈሩ እንዲሆኑ የልጅ ልጆቻችን እግዚአብሔርን በማወቅ እንዲያድጉ ነው የምንጸልየውና የምንችለውን ፍቅር እናሳያቸዋለን ከልጆቻችን ጋር በፍቅር እንኖራለን እንጸልያለን እግዚአብሔር ነው መልካም ሊያደርጋቸው የሚችለው ስለዚህ በዚህ መንገድ ነው እንግዲህኛ ይሄንን 45 አመት የተጓዝነው እና እግዚአብሔርን እናመሰግናለን በጣም ደስተኛ ነኝ በቤተሰቤ በልጆቼ በልጅ ልጆቼ በጣም በጣም ደስተኛ ነኝ እግዚአብሔር ከባረከኝ በረከት አንዱ የተባረከ ቤተሰብ ስለሰጠኝ ነው በደስታ ጌታን የማገለግለው ዋ እግዚአብሔር ይመስገን ትልቅ መርህ ወስደናል በያምናለሁኝ ይሄን እየተከታተሉ ያሉ በአለን ያከበሩ እንግዲህ በየቤታቸው ተመልካቾቻችን ዛሬ ስለ ቤተሰብ ስለ ጮኝነት ስለ ልጆች አያያዝ ስለ አገልግሎት ስለ ጥሪ ብዙ ነገሮችን እንደተካፈሉ አምናለሁኝ በድጋሚ እንኳን አደረሳችሁ ላለሁኝ ትግስት እጅጉ ነኝ ዛሬ በዋሳ ከተማ ተገኝቼ በጣም ከመናከብራቸው አካባታችን ከፓስተር ጌቱ አያሌው ጋር ነው ቆይታ ያደረኩኝ ያለሁት አሁንም አብራችሁኝ እንድትቆዩ ግብዣዬ ነው አሁን ደግሞ ወደ ህይወት ብርሃን ቤተክርስቲያን እንመለስ 63ኛ አመቷን በቅርብ ጊዜ ያከበረች ትልቅ ቤተክርስቲያን ናት ህይወት ብርሃን ቤተክርስቲያንና እቺን ቤተክርስቲያን በመምራት አገልግለዋል ረጅም አመታት እርሶ የቤተክርስቲያኗ አመሰራረትና እንደው ለዚህ ቤተክርስቲያን መመስረት ምክንያት የሆኑትን ነገሮች እናንሳስኪ የአዋሳ ህይወት ብርሃን አምና ነው 63ኛውን አመት ይሄንን ቤተክርስቲያን ስንመርቅ ያከበር ነው አሁን አንድ አመት አልፎናል አሁን 64 አመት ሆኖታል በ1952 ነው የተጀመረው የዚች ቤተክርስቲያን ጅማሬ እግዚአብሔር በጠራው የስዊድን ሚስዮናውያን ካር ራምስራንድ እና ሩት ራምስራንድ የሚባሉ ሚስዮናውያን በላይቤሪያ ሲኖሩ በ1947 አካባቢ ከላይቤሪያ የእግዚአብሔር ብርሃን ተነስቶ የኢትዮጵያ ካርታ ላይ ሲበራ ያያል እና ኤራይ ተቀብሎ ወደ ሀገሩ ሄደ እና እግዚአብሔር ወደ ኢትዮጵያ የጠራኝ ይመስለኛል ሲል ፓስተሩ ኖ ኢትዮጵያ የክርስቲያን ደሴት ነው የክርስቲያን ደሴት ወደሚባል ሀገር እኛ ሚሽነሪ አንልክም ወደ ታንዛኒያ ወደ ኮንጎ ምንም አሕዛብ ወደ ሆነው ህዝብ እንጂ ክርስቲያን ሀገር እንዴት እንልካለን ብሎ እምቢ አለው ለሁለት አመት ያህል እየጸለየ ቆየ እና ለሁለት አመት እየጸለየ ከቆየ በኋላ ራእዩ ከውስጡ ሊጠፋ አልቻለ ከዚያ በኋላ በህይወቱ ወሰነ
በቃ እግዚአብሔር ያሳየኝ ራእይ ስካውን አለ ኢትዮጵያ የመሄድ ራእይ እና በዚህ ራእይ 6 ልጆች ያሉት ባለቤቱ ሚድዋይፍ ነች በሙሉ ከ9 ወር እስከ 11 አመት ያሉ ልጆች ናቸው እነዚህ 6 ልጆች 1952 እንግሊዝ ጫካ ሀገር ስዊድን ከመሰለ የሰለጠነ ሀገር ጥሎ መምጣት ማለት ጥሪ ማለት እኛ ሀገር መቼም ጥሪስ እንዴት እንደሆነ በጣም ብዙ መማር ይኖርብናል። አሁን እኛ ከሰለጠነ ከተማ ወደ ገጠር ለመሄድ ብዙ ደስተኞች አይደለም። እና ጥሪ ያለን የምንል ሰዎች በጣም ጥሪያችንን መፈተሽ አለብን እና የዚህ ሰው ህይወት በጣም ነው ቻሌንጅ የሚያደርገኝ። የ9 ወር ልጅ እና የ11 አመት ልጅ በዚህ መካከል 6 ልጆች ይዞ ከዚያ ከሰለጠነ አገር ወደዚህ ጫካ ወደ ሆነ በ1952 መጣ እና አዋሳ የመምጣት ሐሳብ የለውም እና ብዙ ዞሯል ኢትዮጵያ በነሱ በተለይ በስካንዲኔቪያንስ አገሮች ፔንቴኮስታል ቸርቾች ወይም ሌሎች ቸርቾች አንድ ቤተክርስቲያን እዚህ ከተማ ካለ ሁለተኛ አይተክሉም እነሱ ሌላ ከተማ ነው ሄደው የሚተክሉት። እኛ አሁን በአንድ ከተማ ደራርበን ቸርች እንደምንተግል አይደለም መርሆዎች በጣም ይገርም መርሆ ነው ያላችሁ። እዚህ የተተከለ ቸርች ካለ ይሄ ቸርች ይሄን ከተማ ያድርስ እኛ ደግሞ ወንጌል ወዳልደረሰበት ወደ ሌላ እንሂድ የሚል አቲቲዩድ በእኛ ቤተ ክርስቲያናት ቢፈጠር እንዴት ደስ ይላል እና እሱ ወደ ባሌ ጫካ ውስጥ ወደዛ ነው መሄድ የፈለገው። በኋላ የመንግስትን ፈቃድ ለማግኘት ወደ ትምህርት ቢሮ 4 ኪሎ ወዳለ ወደ ትምህርት ቢሮ ወክ ያደረገ ሲሄድ ወደ ፎቁ ዋናው ሚኒስተር ለማግኘት የጌታ መንፈስ ያንተን ፈቃድ ለማድረግ ነው የመጣው ወይስ የኔን ፈቃድ ለማድረግ ነው የመጣው የሚል ድምጽ ያሰማው ደረጃው ላይ ቁጭ ብሎ አለቀሰ። ጌታ ሆይን ሁሉ መስዋዕትነት ምከፍለው እኮ ፈቃድህን ለማድረግ ነው የኔን ፈቃድ ለማድረግ አይደለም ብሎ እዛ አልቅሶ እንባውን ሲጠራርግ አሁን ይሄ ባለ ስልጣን ወደሚልህ ቦታ ሂድ የሚለውን ድምጽ እሺ ብሎ እንባውን ጠርጎ ቢሮ ገብቶ ሚኒስትሩ ጋር ሲገባ ቀዳማዊ ኃይለ ሥላሴ አዲስ ከተማ ይመሰርታሉ እና መስርተዋል ይሄም አዋሳ የሚባል ከተማ ነው በቀጥታ ወደዛ ሂድ ኦሬዲ ዋናው አለቃ ተዛዙን ሰምቷል ፈቃዱን አውቋል እሺ ጌታዬ ብሎ በቃ ቀጥታ ወደ አዋሳ መጣ። ወደ አዋሳ ሲመጣ በአንዲት ትንሽ አሮጌ ቮልስቫገን የነዳ ቤተሰቡን ይዞ ሲመጣ በአዋሳ ከተማ ላይ መሃል ለመሃል ከምስራቅ እስከ ምዕራብ ትልቅ አስተደመና ነበር እዚህ ከተማ ሲገባ እና በቃ ይሄ ጌታዬ ቃል ኪዳን ነው ስለዚህ አገልግሎቱን እዚህ ጀምራለሁ አለ። እዚች ጋር አሁን እንደ ድምጽ የምንሰማበት አንድ ግራር ዛፍ አለ አሁንም ግራር አለ እዛ ጋር ድንኳኑን ተከለ ከዚያ ከመንግስት ይሄንን ቦታ ወስዶ ይሄንን አደረገ እና በጣም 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 ሚገርም ሰው ነው ሚገርም ባለራይ ነው። እና ይሄንን ቸርች ከጀመረ በኋላ ያደረገው ነገር ምንድነው ሁልጊዜ በነሐሴ ወር ለ3 ሳምንታት አመታዊ ኮንፈረንስ ያካሂዳል እና ከዚህ የተነሳ ከመላው ኢትዮጵያ ሰዎችን ይጋብዛል ወጣቶች ቮልቮ መኪና አለው የጭነት መኪና መርካቶ ሱን ያቀመና ከጅማ የመጣው ከባህር ዳር የመጣው
ከሐረር የመጣው ከአስመራ የመጡት እዛ ላይ ጭኖ ከአዲስ አበባ ከናዝሬት በሙሉ እዚህ ያመጣቸዋል። እዚህ ጋር ቴክኒካል ስኩል ከፍቷል እና እዛ ቴክኒካል ስኩል ሰጋቱራ የሚባል የእንጨት ፍቅፋቂ አንጥፎ ሰሌን እና ሳር እዛ ላይ አድርጎ እዛ ላይ ይተኛል። ዛሬ በኢትዮጵያም በውጭ ሀገርም ያሉ ትልልቅ ሲኒየር ሰዎች የመንፈስ ቅዱስን ሙላት የተሞሉት የጴንጤቆስጤን ኤምባሲ የተማሩት እዚህ ነው፣ አዋሳ ነው። እዚህ ነው በጣም ትልልቅ አገልጋዮች ከስዊድን፣ ከአሜሪካ፣ ከኬንያ ኦማሄ ቻቻ የሚባለው ሰው ትልቅ ለጴንጤቆስታል ሙቭመንትን ያደረገው ሰው እነዚህን ሰዎች ሁሉ ትልልቅ ሰዎችን ይጋብዝ ነበር እና የኢትዮጵያ አገልጋዮች በሙሉ የመንፈስ ቅዱስን ሙላት የጸጋ ስጦታን የኢየሱስ ክርስቶስን ዳግም ምጽአት የተማሩት እዚህ ነው። በሀገራችን አሁን ያሉ ብዙዎች ወደ ጌታ ነው የምታያቸው ሰዎች ቤዛቸው መሰረታቸው እዚህ ነው። የተለያየ አብያተ ክርስቲያናት ውስጥ ያሉ ባለፈው ቤተ ክርስቲያኑ ሲመረቅ ጋሽ ቶሎሳ ይሰብክ ነበርና እስቲ እድሜያችሁ ከ54 ዓመት በታች የሆነ ቁም ብሎ ጉባኤ የሆነ የምርቃ ሲጠይቅ ኦልሞስት 90% ሰው ተነሳ። እናንተ ሳትወለዱ እኔ በዚች ቤተ ክርስቲያን ነው በውሃ የተጠመቅኩት የሚል ምስክርነት ነው የሰጠው። እና ብዙ ሰዎች አሁን ስም መጥቀስ ባያስፈልገኝም በየቤተ እምነቱ በተለያየ ቤተ እምነት ውስጥ ያሉ አብዛኛዎቹ በሙሉ ወንጌል በመሰረተ ክርስቶስ ውስጥ የሚገኙ ከመካነ ኢየሱስ ከቃለ ሕይወት ብዙዎቹ የመንፈስ ቅዱስን ኢንካውንተር የአገልግሎት ጥሪ ያገኙት እዚህ ነው። ለዚህ ነው እኔ ብዙ ጊዜ ስሰብክ አዋሳ የኢትዮጵያ ኢየሩሳሌም ነው ብዬ የምለው እና በተለይ በ1957 ወደ 400 በሚያክሉ ወጣቶች ላይ የመንፈስ ቅዱስ ኃይል ወደቀ እና እንግዲህ ከዚህ የተነሳው ሪቫይቫል በኢትዮጵያ በኤርትራ ይሄ ነሳት ከዚህ ቤተክርስቲያን ተነስቶ ነው የሄደው እና ማንም ሰው በዚያ ጊዜ ፊላደልፊያ ነው የሚባለው ፊላደልፊያ ቸርች እና እንደዚሁም ደግሞ ህይወት ብርሃን ስትይ የማያውቅ ሰው የለም እና በዚህ ሰው ነው እንግዲህ አገልግሎቱ የተጀመረው እና ለዚች ቤተክርስቲያን ብቻ ሳይሆን ለጠቅላላ ቤተክርስቲያናት በረከት ነበር። ከዚህ የተነሳው ሰዓት አሁን ህይወት ብርሃን ከ6000 አጥቢያ እና እስከ 7 ሚሊዮን ምዕመን በአገሪቱ ውስጥ እንዳለው የኛ ጽፈት ቤት ይናገራል እና ትልቅ በረከት ነው የሆነው ያስ በዚች ቤተክርስቲያን። እንግዲህ በጣም በብዙ በታሪክ እንደምንሰማው በቤተክርስቲያኗ የተነሳው የመንፈስ ቅዱስ እንቅስቃሴ የጴንቴኮስቲያዊ ልምምድ በኋላም ላይ ወደ ሙሉ ወንጌል ቤተክርስቲያን ተዛምቶ ለብዙ ትውልድ በረከት እንደሆነና የኢትዮጵያን ክርስትና መልክ እንደለወጠም እናውቃለን፣ እንሰማለን ብዙ ጊዜ። እንደው ግን ይሄ የመንፈስ ቅዱስ እንቅስቃሴ አሁን ባለው ትውልድ ላይ ተላልፏል ወይ? አሁን ትውልዱን ሲያዩት፣ አሁን ያለችውን ቤተክርስቲያን ሲያዩት በሚገባ ተላልፏል ወይ? ያ ከባድ ጥያቄ ነው፣ ከባድ ጥያቄ ነው። የእግዚአብሔር መንፈስ በአንድ መንገድ ተላልፏል፣ በሌላ በኩል ደግሞ ሪሊ እውነተኛው እሳት እውነተኛው የመንፈስ ቅዱስ ኃይል በህይወታቸው ተቀጣጥሏል ወይ ብሎ ደግሞ አንዳንዴ ጥያቄ ውስጥም የምትገቢበት ጊዜ አለ። ምክንያቱም በመንፈስ ቅዱስ የተሞላ ሰው የሰላም ሰው ነው። በመንፈስ ቅዱስ የተሞላ ሰው የፍቅር ሰው፣ በመንፈስ ቅዱስ የተሞላ ሰው የይቅርታ ሰው። ግን አንዳንድ ጊዜ በቤተ ክርስቲያኖቻችን ይሄንን አናየው። ምናልባትም በመንፈስ ቅዱስ ተሞልቶ ቀጣይ የማያቋርጥ የመንፈስ ቅዱስ ሙላት በተደጋጋሚ በህይወታችን ላይኖር ይችላል። ብዙ ጊዜ አንድ ጊዜ በመንፈስ ቅዱስ ከተሞሉ ሰዎች ከዛ በኋላ ይረሱታል። ነገር ምን መንፈስ ቅዱስን በየዕለቱ ነው መሞላት ያለብን። ይሄ በየዕለቱ የምንሞላው የእግዚአብሔር መንፈስ ህይወታችንን ይለውጣል፣ ባህሪያችንን ይለውጣል፣ አስተሳሰባችንን ይለውጣል። እና ሪሊ በመንፈስ ቅዱስ የተሞላ ሰው የሰላም ሰው፣ የደስታ ሰው፣ የፍቅር ሰው፣ የእርቅ ሰው
ነው የሚሆነው። ገና አንዳንድ ጊዜ ደግሞ ያንን የማናይበት ጊዜ አለ። በኢትዮጵያ ቤተክርስቲያን ውስጥ የምናያቸው ብዙ ከባድ ነገሮችና እንዴ መንፈስ ቅዱስ ይሄን መንፈስ ቅዱስ ይሄን ያደርጋል ወይ ብለን የምንጠይቅበት ጊዜ አለ። ይሄንን የመንፈስ ቅዱስ ትምህርትና የጸጋ ስጦታዎችን እንደገና ኢትዮጵያ ቤተክርስቲያን በደንብ መያዝና መስራት ያለብን ይመስለኛል። ማስተማር ከዚያም ማለማመድ እና አሁን አንዳንድ ጊዜ የመንፈስ ቅዱስን ሙላት በልሳን መጸለይ የሚቃወም ግሩፕ አለ እና ይሄ እንግዲህ ሪቫይቫሉ ምን ያህል ብዙ ሰው ነክቶታል የሚለው ጥያቄ ይፈጥራል። ስለዚህ የኢትዮጵያ ቤተክርስቲያን የመንፈስ ቅዱስን አስተምሮ የጸጋ ስጦታዎችን አጠቃቀም በሚገባ ማስተማር ወጣቶቿን ማለማመድ ይኖርባታል እና ይሄንን ማድረግ ይገባናል። እርሶ እንዳሉት የሚቃወሙ ሰዎች አሉና ከሚያነሷቸው ነጥቦች አንዱ ብዙ ጉዳቶችን አስከትሏል፣ ብዙ ቀውሶችን አስከትሏል ይሄ የጴንጤቆስጣዊ ልምምድ የሚል ነገር ያነሳሉና እስኪ ከጥቅሞቹ እንነሳና በኢትዮጵያ ቤተክርስቲያን ላይ ያሳረፈውን መልካም አሻራ የመንፈስ ቅዱስ እንቅስቃሴ ሲመጣ ከሱ እንነሳና ደግሞ የተፈጠሩ ክፍተቶችን አንስተን እንዴት ነው እነዛንስ መድፈን የሚቻለው የሚለውን እናንሳ። በመንፈስ ቅዱስ የተሞላ ክርስቲያን የክርስቶስ ኢየሱስን ወንጌል የመስበክ ኃይል እና አቅም ይሞላል። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆኑ። የመንፈስ ቅዱስ ሙላት ነው ይሄን የሚያደርገው። ቅድም የመሰከርኩልሽ የዚህ ሰው ያንን አገር ጥሎ እዚህ መምጣቱ አቅም የመንፈስ ቅዱስ ኃይል ካልሆነ በስጋ አይቻልም። በስጋ አትችል። ግን ይሄ እግዚአብሔር መንፈስ ከተሞላሽ እውነተኛው ነው። እግዚአብሔር መንፈስ ከተሞላሽ ወንጌልን ለመስበክ የምትፈሪው አገር የለም፣ የምትፈሪው ሰው የለም እና የእግዚአብሔርን ወንጌል በስልጣንና በኃይል እንድትሰብኪ አቅም፣ ኃይል፣ ድፍረት ይሰጥሻል። በሐዋርያት ሥራ እንደምናነበው እናንተ ሰቅላችሁ የገደላችሁትን እግዚአብሔር ግን ከሙታን አስነሳው ብሎ ጴጥሮስ በዛ በመንፈስ ቅዱስ በተሞላው በጴንጤቆስጤ ቀን እንደሰበከ ድፍረት እንዳገኘ እኛም ያን ድፍረት እናገኛለን። ሪል በመንፈስ ቅዱስ ከተሞላ። ሁለተኛው በመንፈስ ቅዱስ እንሞላ ለጸሎትና ለቃሉ ጥልቅ የሆነ የሚተጋ ፍቅርና ህይወት እናገኝ። በዚህ ዘመን ጥልቅ የሆነ የጸሎት ህይወት፣ ጥልቅ የሆነ የእግዚአብሔርን ቃል የማንበብ የማጥናት የመመገብ ህይወት በስንቶቻችን እንዳለ እግዚአብሔር ነው የሚያውቀው። ግን በዚያ ዘመን በመንፈስ ቅዱስ የተሞሉ ሰዎች ረጅም ሰዓት ከጌታ ጋር በጸሎት ጊዜ ይወስዳሉ። ረጅም ሰዓት የእግዚአብሔርን ቃል ያጠናሉ። እና የመንፈስ ቅዱስ ሙላት እንደዛ ነው። እኛም በደረስንበት ጊዜ ያየነው እና ሼር ያደረግነው ጫካ ውስጥ ገብተን የእግዚአብሔርን ቃል ቀይ፣ አረንጓዴ፣ ቢጫ እየጻፍን ሁሉ ይጣፍጠናል። እኔ አንዳንድ ጊዜ ምናልባት በዛ ጊዜ የነበረው የጸሎት ህይወትና የቃሉ ማንበብ ጥናት ዛሬ ለደረስኩበት አገልግሎት እንዳበቃኝ አስባለሁ። እና በመንፈስ ቅዱስ ከተሞላን ጥልቅ የጸሎት ህይወት ይሰጠናል። እንደገናም ደግሞ ጥልቅ የእግዚአብሔርን ቃል የማንበብ ፍቅር ይሰጣል። ሪቫይቫል ብሬክ የሚያደርገው በእንዲህ አይነት ህይወት ውስጥ ስንገኝና ስንመላለስ ነው። መንፈስ ቅዱስን ስንሞላ በጽድቅ የመኖር መሻትና ረሃብ ይሞላናል እና ኃጢአትን የመጸየፍ ጉልበት ይሰጠናል። ዋው! መንፈስ ቅዱስ የተሞላ ሰው እና የመንፈስ ቅዱስን ሙላት በህይወቱ
የሚለማመድ ሰው በህይወቱ የምናየው አንዱ እንትን ይሄ ነው። በቃ በጽድቅ የመኖር ረሃብ ጥማት በህይወቱ ውስጥ ይታያል እና ኃጢአትን የመጸየፍ ጉልበት ዛሬ ራሳችንን ስናይ፣ ቤተክርስቲያናችንን ስናይ፣ ህዝባችንን ስናይ እንዲህ አይነት ረሃብ እንዲህ አይነት ጉልበት አይታይም። ለዚህ ነው አሁን የምንጮኸው፣ ለተሐድሶ የምንጮኸው። የእኛ ቤተክርስቲያን 2017 መሪ ጥቅስ እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳል። ስለዚህ በ2017 ፎከስ አድርገን የምንጸልየው የምናገለግለው እግዚአብሔር ኃይላችንን እንዲያድስ፣ ወንጌልን የመስበክ ኃይል በእኛ ውስጥ እንዲያድስ፣ የፍቅር በቅዱሳን መካከል በፍቅር የመኖር ህይወት እግዚአብሔር እንዲያድስ፣ ኃጢአትን ደግሞ የመጸየፍ ማለት ወደን አይደለም ኃጢአትን የምንጸየፈው፣ ግን የእግዚአብሔር መንፈስ በውስጣችን ሲሞላ የእሱን ባህሪ የማያንጸባርቁ ሌሎች ነገሮችን እንድንጠላ አቮይድ እንድናደርግ ያደርግ እና በጣም በብዙ ነገር ተደባልቀናል። አሁን ተቀላቅለናል። ሪቫይቫል የሚያስፈልገን ዋናው ተሐድሶ የሚያስፈልገን እግዚአብሔር ኃይላችንን እንዲያድስ የሚያስፈልግበት ዋናው ምክንያት በመላው ዓለም ቤተክርስቲያናትን በምናይበት ጊዜ በብዙ መንገድ ተቀላቅለናል። ስለዚህ ጌታ ኢየሱስ ክርስቶስ ከመምጣቱ በፊት ምናምነው ምንጠብቀው ታላቅ ሪቫይቫል ይነሳል ብለን ነው ምንጠብቀው። እየተዘጋጀን ያለ ነው፣ እየጸለይን ያለ ነው። ምክንያቱም በዚህ ሁኔታ ለክርስቶስ ንጥቀት ቤተክርስቲያን ለመዘጋጀት ትልቅ ተሐድሶና ሪቫይቫል ያስፈልጋታል እና እግዚአብሔር ሙሽራይቱን ቤተክርስቲያንን ማጠብ መቀደስ ማጽዳት አለበት። ይህንን የሚያደርገው የመንፈስ ቅዱስ ኃይል ነው። ለእግዚአብሔር ክብር የሚኖር ህይወት በየትኛውም የህይወት ሌቭል ላይ ብንሆንም በምንኖርበት ሌቭል ለእግዚአብሔር ክብር የምንኖር፣ በተቀመጥንበት ስልጣን ለእግዚአብሔር ክብር መኖር፣ ባለን ትልቅ ሀብት ለእግዚአብሔር ክብር መኖር፣ ዝቅተኛ በሆነ ኑሮ ለእግዚአብሔር ክብር መኖር እና ዛሬ እንዲህ አይነት ህይወት በጣም በጣም እየተቸገርን ቤተክርስቲያን ያለችበት ጊዜ ነው እና በጸጋ ስጦታዎች የተሞላ አገልግሎት እንዲኖረን መንፈስ ቅዱስ ይህንን ነው የሚያደርገው እና መንፈስ ቅዱስ የሰዎችን ህይወት ይለውጣል። የሰዎችን ቆሻሻ ያስወግዳል። መንፈስ ቅዱስ ሰዎች በጽድቅ እንዲኖሩ እግዚአብሔርን በመፍራት እንዲኖሩ ያደርጋል። ጥፋት አለው፣ ብልሽት አለው የሚባለው ነገር ምናልባትም የመንፈስ ቅዱስን አገልግሎት የመንፈስ ቅዱስን ስራ እንደሚገባ ባለማወቅ ባለመማር በራስ ፈቃድና ምኞት በችኩልነት በመሄድ ጥፋት ሊኖር ይችላል። አንዳንድ ጊዜ አንዳንዱ አገልጋይ ተቀመጥ ሲሉት አይቀመጥም፣ እኔ ሁሉን አውቃለሁ ይላል። ስለዚህ በመንፈስ ቅዱስ ተሞልቻለሁ ብሎ አገልግሎት ይጀምራል። የሚያዩት ሰዎች በዛ ሰው ምክንያት መንፈስ ቅዱስ ጥፋት አስከትሏል ይላሉ። ኖ፣ መንፈስ ቅዱስ ጥፋት አያስከትልም። መንፈስ ቅዱስ ህይወት ይለውጣል። መንፈስ ቅዱስ ባህሪ ይቀይራል። መንፈስ ቅዱስ ሰዎችን ለእግዚአብሔር የተሰጡ ነው የሚያደርገው። ነገር ግን እኛ ባለማወቅ ባለማስተዋል በምናደርጋቸው ጥፋቶች ሰዎች መንፈስ ቅዱስ ነው እንዲያደረገው ይላሉ። አይደለም፣ ሰውየው ነው። እግዚአብሔርን አገለግላለሁ የሚለው ሰው የሄደበት መንገድ ከመንፈስ ቅዱስ ፈቃድና ከእግዚአብሔር ቃል ውጪ በሚያደርገው ልምምድ ሰዎች መንፈስ ቅዱስን እንዲሰድቡ ያደርጋል እንጂ
እኛ በህይወት ዘመናችን ያየነው በአገልግሎታችንም ያየነው መንፈስ ቅዱስ አመጸኞችን ለውጦ ሲያንበረክክ መንፈስ ቅዱስ ምንም ያሉ ጋለመውታዎችን ለውጦ የጽድቅ ቃርጎ ሲቀየር መንፈስ ቅዱስ ባለበት ቦታ አገር ይቀየራል፣ አካባቢ ይቀየራል፣ ህይወት ይቀየራል። ስለዚህ ጥፋት ያደርሳል የሚሉ ሰዎች ጥፋቱ ግለሰቦች በሚሄዱባቸው የግል መንገድ መንፈስ ቅዱስ ጋር እየሰራው ነው በሚሉት የግል መንገድ የሚያደርጉት እንጂ በመንፈስ ቅዱስ ስራ ውስጥ ጥፋት መንፈስ ቅዱስን የጥፋት ምክንያት ማድረግ አንችልም። የተወዳችሁ ተመልካቾቻችን እንግዲህ በዓልን እንደዚህ ከኛ ጋር ሆናችሁ እያሳለፋችሁ ስለሆነ እጅግ አድርገን እናመሰግናለን። ካፍታ ቆይታ በኋላ ተመልሰን እንመጣለን። የተወዳችሁ ተመልካቾቻችን ተመልሰን መጥተናል። በድጋሚ በዓልን ከኛ ጋር እያሳለፋችሁ ስለሆነ እጅግ አድርገን እናመሰግናለን። መልካም በዓል እንመኝላችኋለን። አብራችሁን ቆዩ። መንፈስ ቅዱስ እንቅስቃሴን እና የመንፈስ ቅዱስ ሙላትን አስመልክቶ እንግዲህ እየተነሱ ያሉ ሚስኮንሰፕሽኖችን ነበረ ቅድም አንስተን። አይደለም መንፈስ ቅዱስ በእውነት የተሞላ ሰው እንደዚህ አይደለም ህይወቱ፣ ይህ አይደለም መገለጫው የሚለውን ነገር ሲነግሩን ነበር እርሶ። እና አሁን ደግሞ ትንሽ እየጎሉ ያሉ ድምፆች አሉ። ይሄም ምንድን ነው? ያሉትን የጸጋ ስጦታዎች አላግባብ የሆነ አጠቃቀም ተከትሎ በጣም ይህንን አስተምህሮ ወይንም ይህንን ልምምድ የማጣጣልና ልክ እንዳልሆነ መጽሐፍ ቅዱሳዊ እንዳልሆነ እንደውም ጉዳቱ በኢትዮጵያ ቤተክርስቲያን ላይ በጣም እንዳመዘነ የሚናገሩ ሰዎች አሉና ከህዝቡ አቅጣጫ እንደዚሁ የተጎዱ በአገልጋዮች የተጎዱ በጸጋ ስጦታ እንገለገላለን ብለው የተጎዱ ሰዎች የሚያነሷቸው ቅሬታዎች አሉ። እዚህ ሐዋሳ እንደመሆናችን ደግሞ ከዚህ ከሐዋሳ አካባቢም እንደዚሁ በልዩ ልዩ መንፈስ ቅዱስ ስጦታዎች ተነስተው ግን እንዳነሳሳቸው ያልቀጠሉ ብዙዎች አሉና ህዝብም ተጎድቻለሁ የሚልባቸው ይህንን እንዴት ሚዛናዊ አድርገን መረዳት እንችላለን? እውነተኛው የመንፈስ ቅዱስ ኃይልና ስጦታ ሰዎችን ወደ ታች አያደርግም፣ ወይም ደግሞ ሰዎችን አይረብሽም። የመንፈስ ቅዱስ ስጦታ ኃይል ሰዎችን ይለውጣል። መንፈሳቸውን ይለውጣል፣ አስተሳሰባቸውን ይለውጣል፣ ባህሪያቸውን ይለውጣል። በመንፈስ ቅዱስ ስጦታ ውስጥ የሚገለጡ ፍሬዎች አሉ። እነዛ ፍሬዎች ፍቅር፣ ሰላም፣ ደስታ፣ ትዕግስት፣ እነዚህ ፍሬዎች በሰዎች ህይወት ውስጥ መገለጥ መታየት ይችላሉ። እንግዲህ ቅድም እንዳልኩሽ የኢትዮጵያ ቤተክርስቲያን እንደገና ለተሃድሶና ወይም ለሪቫይቫል እንደገና መነሳት አለብን። ከሐዋርያት ዘመን ጀምሮ በየዘመኑ በየጊዜው ሐሰተኛ አሰራር ሁል ጊዜ ይነሳል። እውነተኛ አሰራር አለ፣ ሐሰተኛ አሰራሮች አሉ። ሐሰተኞች ለተወሰነ ጊዜ ከፍ ሊሉ ይችላሉ፣ ግን ርቀው አይሄዱም፣ ይወድቃሉ። በፍሬያቸው ታውቋቸዋላችሁ ብሏል ጌታ ኢየሱስ። የኔ የሆኑትን በፍሬያቸው ታውቃላችሁ። ስለዚህ ከጌታ የሆነ ሪቫይቫል ከጌታ የሆነ የመንፈስ ቅዱስ ስራ እያደገ ነው የሚሄደው፣ እየጎላ ነው የሚሄደው። እናም በሰዎች ህይወት ውስጥም ደግሞ ለውጥን፣ ደስታን፣ ፍቅርን፣ ሰላምን ነው የሚሰጠው። ምልክቱ ይሄ ነው። እነ ፊልጶስ ወደ ሰማርያ ሄደው ኢየሱስ ክርስቶስን ሰበኩ። በሰማርያ ታላቅ ደስታ ሆነ። ከዚያ ደግሞ እነ ጴጥሮስ እና ዮሐንስ መጡ ሰማርያ፣ ለመንፈስ ቅዱስ ሙላት ጸለዩላቸው። ስምዖን የሚባለው ጠንቋይ ደግሞ በገንዘብ ሊገዛው ሞከረ። ከዛ ጊዜ ጀምሮ በገንዘብ ገዝቶ እኔ እጄን የምጭንበት ሁሉ ደግሞ እንደናንተ እንድሆን አለ እና በመራራና በክፉ ስራ ተይዛ ያለው አንተም ገንዘብህም ጥፉ አለ እና እውነተኛ አሰራር አለ፣ ሐሰተኛ አሰራር አለ።
ይሄንን ደግሞ በመንፈስ ቅዱስ ነው የምንረዳው። ስለዚህ ሰዎች በሐሰተኛ አሰራር ተይዘው እውነተኛ ሊመስሉ የሚሞክሩ ጊዜ አለ። ግን ጊዜ ይለያቸዋል። በጊዜ መካከል እየደከሙ እየወደቁ ከመንገድ ይሄዳሉ። አሁንም ይሄንን ነው የምናየው። ከእግዚአብሔር የሆነ ነገር በአገራችን የሚነሳ ሪቫይቫል ያደገና ከፍ ያለ ይሄዳል። በዚህ መካከል ደግሞ ኢትዮጵያ ቤተክርስቲያን ከደከመች የሐሰት አሰራርም ደግሞ እየጎላ ያደገ ይሄዳል። እና እኔ ያለኝ መሻት ኢትዮጵያ ቤተክርስቲያን ለጸሎት፣ ለጾም፣ ቃሉን ለማንበብ በጥልቀት ብትነሳ አንደኛ እነዚህን የሐሰተኛ አሰራሮችን ያፈርሳል። የሐሰተኛ አሰራሮች እየፈረሱ ይሄዳሉ። የቅዱሳን ጸሎት እነዚህን የሐሰት አሰራሮች እየመታ ይሄዳል። የእግዚአብሔር ነገር ብቻ እያየለ እየጎላ ይሄዳል። ስለዚህ ከሐዋርያት ጊዜ ጀምሮም አሁንም እስካለንበት ዘመን ድረስ ሐሰተኛ አሰራሮች አሉ። ይሄን ሐሰተኛ አሰራር ግን በእውነተኛዋ ቤተክርስቲያን ወይም ደግሞ በእውነተኛው የመንፈስ ቅዱስ አሰራር መለወጥ ግን ስህተት ነው። እውነተኛው የእግዚአብሔር መንፈስ ዛሬም ይሰራል፣ ነገም ይሰራል፣ በሚቀጥሉትም ዘመናት ይሰራል። በሐሰተኞቹ አሰራሮች ምክንያት እውነተኛውን የመንፈስ ቅዱስን አሰራር መኮነን ስህተት ነው። ስለዚህ ቤተክርስቲያን ወደ እውነተኛ ታድሶና ወደ እውነተኛ ሪቫይቫል ስትመጣ ይህንን የሐሰት አሰራር ሁሉ መንፈስ ቅዱስ ያጠፈዋል፣ እሳቱ ይበላዋል። ስለዚህ መደናገጥ የለብንም። እንደዚህ አይነት ክርስቶስን ስራ ዝቅ የሚያደርግ የመንፈስ ቅዱስን ስራ ዝቅ የሚያደርገውን ኃይል የሚበላ እውነተኛው የመንፈስ ቅዱስ እሳት ወደ ቤተ ክርስቲያን እንዲመለስና ቤተ ክርስቲያን በዚህ የመንፈስ ቅዱስ እሳት ተሞልታ እንድትነሳ ነው መጸለይ ያለብን እንጂ ይሄኛው ሊያዳክመን ወይም ተስፋ ሊያስቆርጠን አይችልም። በሁሉም ዘመን ውስጥ ሐሰተኞች ይነሳሉ፣ የሐሰት አሰራር ይኖራል እና ቤተ ክርስቲያን ግን ኃይሏን እንደገና ማደስ ይኖርባታል እና ያ የእግዚአብሔር ኃይል ሲመጣ ሐሰተኞችን ከመንገድ እንዲወገዱ ያደርጋቸው። እውነቱን ነው መጀመሪያ ማጉላት ያለብን፣ ለእውነቱ ነው ትኩረት መስጠት ያለብን። ያም ነው ሐሰተኛውን የሚገልጠው ማለት ነው። እውነተኛው የመንፈስ ቅዱስ አሰራር ተደብቆ ስላለ የእግዚአብሔር መንፈስ እኮ በየቤተ ክርስቲያኑ ይሰራል፣ ግን አልተገለጠም፣ አልወጣም በኃይል እና ይሄ እውነተኛውን ማጉላት በየቤተ ክርስቲያናችን ያለውን እውነተኛ የመንፈስ ቅዱስን አሰራር ማጉላት፣ መደገፍ፣ ማበረታታት፣ እሳቱን መቆስቆስ እና ይሄ በሚሆንበት ጊዜ ሐሰተኛውን ይበላዋል እና የኢትዮጵያ ቤተ ክርስቲያን በፍጹም በሐሰተኞች ተስፋ መቁረጥ የለባትም። ወይም ደግሞ የመንፈስ ቅዱስን አሰራር በቃ አይሰራም ብላ መተው የለባትም። እግዚአብሔር እንደገና እሳቱን በመካከላችን ሲያቀጣጥለው እግዚአብሔር አምላክ ይህንን ደግሞ ከመካከላችን ያስወግደዋል። አሜን። 2017 ዓመተ ምህረት በእውነት ለህይወት ብርሃን ለሐዋሳ ህይወት ብርሃን ቤተክርስቲያን ብቻ ሳይሆን ይህንን ፕሮግራም ለሚከታተሉ ሁሉ ለእኛም ጭምር እዚህም ላለነው ጭምር የእናንተ መሪ ቃል በእኛም ህይወት የሚፈጸምበት እግዚአብሔር ኃይላችንን የሚያድስበት ዓመት እንዲሆን በእውነት በመጨረሻ ይጸልዩልናል። ተመልካቾችም ይህን ይጠብቃሉ ብዬ አምናለሁኝ፣ ይጸልዩልናል። ከዛ በፊት ግን አሁን እንኳን አደረሶት ሊሎት የሚመጣ ሰው አለና ያንን ሰው እንቀበል። አንተ እንኳን እንዲህ አታደርግም ነበር። እንዴት ነህ? እንኳን አደረሰ። በጣም በእውነት ደስ ብሎኛል።
ለኒቆዲሞስ ሾ አክብሮታችንንም ለመግለጥ ፍቅራችንንም ለመግለጥ የእናንተንም አገልግሎት ደግሞ ወደ ዋሳ ስናስብ ሁለታችሁንም አብረን ስለምናስብ ሁለታችሁንም እንኳን አደረሳችሁ ማለት ስለፈለግን ነው። እንኳን አደረሳችሁ አስተር፣ እንኳን አደረሳችሁ፣ እንኳን አደረሳችሁ አስተር። አስተር እንግዲህ በትንሳኤ ባል እንግዳይ ነበር። ተመልካቾች በጣም ተጠቅመዋል በዛን ጊዜ በነበረን ቆይታ። አሁን ደግሞ እስኪ አረፍ ይበልና ትንሽ ለተመልካቾችም እንኳን አደረሳችሁ መልእክት ሰላምታም እናስተላልፍ ይሆናል ማለት ነው። ለተወደዱት እና ለተከበሩት አድማጮቻችን እግዚአብሔር አምላክ ከ2016 ወደ 2017 ዓመተ ምህረት እንኳን አደረሳችሁ ለማለት አይወዳለሁ። አንቺንም እንደዚሁ እንኳን አደረሰሽ ከነቤተሰብሽ ለማለት ፈልጋለሁ። 2017 እንግዲህ ቅዱሳን ይሄን ፕሮግራሚንግ ከታተሉ ሰዎች ሁሉ እንደው የምትሰጣቸው የእግዚአብሔር ቃል እንዲሆንላቸው የምትባርካቸው በረከት ካለ እንደልስት ልብ ያለው ዘመኑን ዋጁ የሚል ቃል ነው። ዘመኑን ዋጁ ይላል በኤፌሶን መልእክት ውስጥ ሐዋርያ ጳውሎስ። ዘመኑን ለመልካምና በመልካም መዋጀት በጣም ያስፈልገናል። ዘመኑን እንዳይባክንብን በጥንቃቄና በጥበብ አቀደን ለነነሳ ያስፈልጋል። ካሁን ነው እደግሞ አለው ዘመኑን ለመልካም እና በመልካም የምንዋጅበት እንዲሆንልን እመኛለሁ። እግዚአብሔር አምላክም የዘመናት አምላክ የዘመናት ጌታ እንደመሆኑ መጠን በዘመን ውስጥ ደሞኛን አስቀምጧል እና ፈቃዱን በዚህ በመጪው ዘመን ውስጥም በመልካም ይፈጽማል ብዬ አምናለሁ። አሜን አሜን። ፓስተር ወደርሶ ለመለስና መቼ ነው ከፓስተር ተስፋዬ ጋር ቢሶ ጋር የምትተዋወቁት? እንዴት ነው ብለህ የተገናኘችሁት? እሱ ይናገር እስቲ። የምስራች ከግሎባል ቫይታሊቲ ክሊኒክ አሜሪካ ለምትኖሩ ኢንሹራንስ ለሌላችሁ ለረፍት ከመላው ዓለም ለምትመጡና አገር ቤት ለምትኖሩ ዲያስፖራዎች በአካል ከሚሰጡት ምርመራዎች በተጨማሪ ባሉበት ቦታ ሆነው በርቀት ህክምና ወይንም ቴሌሜዲሲን ኦንላይን ከፍለው ሙሉ አገልግሎት ካገኙ በኋላ በ30 ደቂቃ ውስጥ መድኃኒቶን ከሚቀርቡ ፋርማሲ ይውሰዱ። በተጨማሪም ኢሚግሬሽን ፊዚካል በመግብ በሽታን ማከብ ወይንም ፈንክሽናል ሜዲሲን ክብደት መቀነስ አይቪ ግሉኮስና ቫይታሚን እኛ ጋር መጥተው ላጭር ሰዓት ተኝተው ይወሰዱ። አዲስ አበባ ባለን ቅርንጫፍ እናማከራለን። ግሎባል ቫይታሊቲ ክሊኒክ። እነዚህ የኔ ልጆች ናቸው የእናንተን ደግሞ ነው እናውሰዱ። እነዚህን ሀገር ተነሳጋል። ላለፉት 23 አመታት ብሔር፣ ቀለም፣ ጾታ፣ ሃይማኖት ሳይለይ በተለያየ ስፍራ የወደቁ ወገኖቻችንን በማንሳት በማስተማር ለቁም ነገር ያበቃ ያለው የፋኖስ የበጎ አድራጎት ድርጅት የበጎ ፈቃድ አምባሳደር በመሆኔ ደስታ ይሰማኛል። ኑ ተባብረን ወገኖቻችንን እናግዝ። አለኝታ እንሆናቸው፣ ነገ ደግሞ እነሱ የሀገር ኩራት ይሆናሉ። በወር 1000 ብር ብቻ አንድ ልጅ ለቁም ነገር ማብቃት ይችላል።